ሰላም ጤና ይስጥልን እንደምን አላችሁ ውድ የዚ ሴክሬት ትሬኒንግ ኢንስቲትዩት ተማሪዎች እኔ ተመስገን ኃይሌ ነኝ ዛሬ ይዤላችሁ የመጣሁት የ12ኛ ክፍል ኤሌክትሮማግኔቲዝም ጥያቄዎችን እንዲሁም ከ10ኛ ክፍል የተውጣጡ ከ2007 እስከ 2015 የኢንትራንስ ኤግዛም ጥያቄዎች በደንብ ያብራራው እሰራላችኋለሁ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ ጋብዛችኋለሁ የመጀመሪያው ጥያቄ ማግኔቲክ domains are A. The possible magnetic poles of a magnet. B. Microscopic set of a magnet within a magnet. C. Collection of the same magnetic poles. D. Bar magnets arranged in the same direction. So, ይህን ጥያቄ ለመመለስ magnetic domains ምን ማለት እንደሆነ recall ማድረግ ይጠበቅብናል. So, magnetic domains ምንላቸው they are a group of atoms which act like a magnet inside a magnetic materials. ለምሳሌ እዚህ ጋር አይረን ነው ብለን እንውሰድ ይሄ አይረን ውስጥ በጣም በሳይዝ በጣም ትንንሽ የሆኑ አተሞች አሉ እነዚህ አተሞች እንደምንድነው አክት የሚያደርጉት እንደ ታይኒ ማግኔት እነዚህ የራሳቸው የሆነ ኖርዝ ፖል ሳውዝ ፖል አላቸው ስለዚህ እነዚህ የአተሞች ስብስብ ምን ተብሎ ይጠራሉ ማግኔቲክ ዶሜን ብለን እንጠራቸዋለን ስለዚህ ከዚህ ከአራቱ ምርጫዎች ውስጥ ትክክለኛው መልስ ምንድነው ቢ ማይክሮስኮፒክ ሴት ኦፍ ማግኔትስ within a magnet ይሆናል ትክክለኛ መልሳችን ቢ ይሆናል ማለት ነው so that's a magnetic domain so ወደ ቀጣይ ወደ ሁለተኛው ጥያቄ እናምራ ሁለተኛው ጥያቄ ምንድነው የሚለው which one of the following statement does not describes the magnetic nature of a material A magnetic molecules in a magnet will align when they are heated or hammered B magnetic molecules or dipoles are oriented randomly when the material loses its magnetism C there is no single magnetic north or magnetic south poles. D. Magnetic dipoles of a material align parallel when the magnetic material is placed in an external field. በዚህ ጥያቄ ውስጥ ትክክለኛ ያለው ነው ኤክስፕላኔሽን ነው የምንመርጠው ሶ እያንዳንዱን ምርጫዎችን በትንታኔ እናያቸው የመጀመሪያው ኤ ምን ይላል magnetic molecules in a magnet will align when they are heated or hammered ነው የሚለው so this is not right ይሄ ትክክለኛ ስቴትመንት አይደለም wrong ነው ምክንያቱም አንድን ማግኔት በሂት ስታረጉት ወይም hammered በምታረጉበት ጊዜ ምን ያደርጋል ማግኔቲክ ውስጥ ያሉት ማግኔቲክ ሞለኪውሎቹ አላይን ሳይሆን የሚያደርጉት ኦሪየንቴሽናቸው ይዛባል ስለዚህ ማግኔቲክ ፕሮፐርቲውን ግራጁዋሊ እያጣ ይመጣል ስለዚህ አንደኛው ማግኔትን ዲማግኔታይዝድ የምናደርግበት መንገድ ይሄ ነው ሂቲንግ ኦር ሃመሪንግ ሶ ይሄ ምንድነው የሚያደርገው አላይመንቱን ያሳጣዋል ምን እንዲሆን ያደርጋል ማግኔቲክ ፕሮፐርቲው ማግኔቲክ ስትሬንግዙ ዊክ እንዲሆን ነው የሚያደርገው ስለዚህ ትክክለኛው መልስ የሚሆነው ኤ ይሆናል ማለት ነው ኤ ትክክለኛው መልሳችን ሶ ቢ ላይ ምንድነው ቢ ለምን ትሩ ሆነ magnetic molecules are oriented randomly when the materials lose its magnetism ይሄም ትክክል ነው ስለዚህ በውስጥ ለምሳሌ የሆነ ማግኔት ቢኖራችሁ እዚህ ማግኔት ውስጥ ያሉት ማግኔቲክ ዶሜናችን ወይም ማግኔቲክ ሞለኪውሎቹ ፕሮፐርሊ አላይን አድርገው ከነበረ ይሄ ማግኔቲክ ፕሮፐርቲውን ሲያጣ በሂቲንግም ሊሆን ይችላል ወይም በሃመሪንግ ይሄ ማግኔቲክ ኦሪየንቴሽኑን በሚያጣበት ጊዜ ኦሪየንቴሽኑ ራንደም ነው የሚሆነው ራንደም የሆነ ኦሪየንቴሽን ይኖራቸዋል like this በተለያየ አቅጣጫ ኦሪየንትድ ያደርጋሉ ስለዚህ ትሩ ስቴትመንት ነው ማለት ነው ሲ ደግሞ ምንድነው የሚለው there is no a single magnetic north or magnetic south pole ይሄም ትክክል ነው ሞኖፖል ምንለው ነገር የለም እርዝ ላይ there is always dipole ስለዚህ magnetic north pole እና magnetic south pole they always exist in pair ስለዚህ ይሄ ስቴትመንት ትሩ ይሆናል ማለት ነው የመጨረሻ ኦፕሽንን ስታዩት magnetic dipoles of a material align parallel when the magnetic material is placed in an external field አንደኛው ይሄ ቴምፖራሪ ማግኔት የሚፈጠርበት ወይ ነው ኤክስተርናል ማግኔቲክ ፊልድ ውስጥ ማግኔቲክ ማቴሪያል በሚገባበት ጊዜ በውስጥ ያሉት ማግኔቲክ ሞለኪውሎቹ ወይም ማግኔቲክ ዶሜኖቹ እንደዚህ ፕሮፐርሊ አላይን ያደርጋሉ አላይን በሚያደርጉበት ጊዜ ያ ማቴሪያል ቴምፖራሪ ማግኔት ይሆናል ስለዚህ this obviously true ነው ማለት ነው ስለዚህ እንዳየናቸው እነዚህ B C D true statement ሲሆን ኤ ላይ ያለው ኦፕሽን ግን ትክክለኛ ኤክስፕላኔሽን አይደለም ስለዚህ ትክክለኛው መልሳችን ኤ ይሆናል ኦኬ ወደ ቀጣይ ወደ ሶስተኛው ጥያቄ ስናመራ ምንድነው የሚለው the units of magnetic flux so ስለ magnetic flux የተወሰኑ ፖይንቶችን ሜንሽን ላድርግላችሁ so magnetic flux ምንድነው የሚለካልን it is the measure of the number of field lines crossing the given cross sectional area of
a wire. For example, እንደዚህ አይነት cross sectional area ቢኖረን wire በዚህ wire ውስጥ ምን ያህል field ላይኖች ያልፋሉ የሚለውን ነው measure የሚያደርግልን. The number of field line passing through this cross section is called magnetic flux ብለን እንጠራዋለን. So magnetic fluxን እንዴት ነው calculate የምናደርገው? We're going to take B dot A. A ማለት cross sectional area of the wire, but we will consider the perpendicular area. ለዚህ ሰርፌስ ፐርፔንዲኩላር የሆነውን ሰርፌስ ነው የምትወስዱት ወይም ለሰርፌሱ ኖርማል የሆነውን ሰርፌስ እንወስዳለን. we gonna use dot product. so scalar quantity ነው, ዳይሬክሽን የለውም ማለት ነው. so ዩኒቱን ስናይ the magnetic field B is measured by Tesla and area is measured by meter squared. therefore ፍለክስ በምንድን ነው የሚለካው ማለት ነው? ቴስላ ሜትር ስኩዌር ይሆናል ዩኒታችን። ስለዚህ ቴስላ ሜትር ስኩዌር it is known as ምን ብለን እንጠራዋለን? ዌበር ብለን እንጠራዋለን። so Weber is the SI unit of magnetic flux. so የማግኔቲክ ፍላክስ ዩኒት ዌበር ይሆናል, which is equivalent with Tesla meter square. ቴስላ ደግሞ የማን ዩኒት ነው? የፊልድ ስትሬንግዝ የማግኔቲክ ፊልድ ስትሬንግዝ ዩኒት ቴስላ ሲሆን ሄንሪ ደግሞ የኢንዳክታንስ ዩኒት ይሆናል። ጋውስም የፊልድ ስትሬንግዝ ዩኒት ነው። ጋውስ እና ቴስላ የፊልድ ስትሬንግዝ ዩኒት ናቸው ኤ እና ዲ። ሶ አንድ ቴስላ ስንል ምን ማለት ነው? 10 raised to 4 ጋውስ ጋር እኩል ነው ማለት ነው። in the power of 4 which is 10,000 ጋውስ ጋር እኩል ነው አንድ ቴስላ። ስለዚህ the right answer for this question would be B ዌበር ይሆናል ማለት ነው። ኦኬ ወደ አራተኛው ጥያቄ እናምራ። which one of the following is the unit of magnetic flux? ስለዚህ አሁን እንደምታዩት በተለያዩ አመታቶች ላይ የማግኔቲክ ፍላክስ ዩኒት ኮመንሊ ይጠየቃል። ስለዚህ በደንብ ማስተዋል ይጠበቅባቸዋል። ስለዚህ አሁን ደግሞ በሌላ ዌይ ነው ኤክስፕረስ እንድናደርግ የተፈለገ። ሶ ኤ ላይ ምንድን የተሰጠው? ቴስላ ፐር ሜትር ስኩዌርድ ነው። ቢ ኒውተን ሜትር ፐር አምፒር ነው። ሲ ቴስላ ሜትር ፐር አምፒር ሲሆን ዲ ደግሞ ኒውተን አምፒር ፐር ሜትር ስኩዌር ነው። ስለዚህ መጀመሪያ እስቲ ዌበርን ኤክስፕሌን ለማድረግ ወይም በተለያዩ ዩኒቶች ዲስክራይብ ለማድረግ እንሞክር። ሶ እንዳየነው ፍላክስ ማለት ምንድነው ብለናል? it is B times A ነው, which is ዌበር ማለት it is ቴስላ ሜትር ስኩዌር። ስለዚህ የመጀመሪያው ኦፕሽን ሊሆን እንደማይችል አወቀን። then ቴስላን ደግሞ መተንተን እንችላለን። ቴስላ እዚህ ጋር ቴስላን ኤክስፕሌን መተንተን ብትፈልጉ ኢን ተርምስ ኦፍ ሜትር አሁን ቢ ሲ ዲ ሜትር አለው። ስለዚህ ማግኔቲክ ፊልድንም ደግሞ መልሰን መተንተን እንችላለን። ማግኔቲክ ፊልድ ኦን አ ከረንት ካሪንግ ዋየር እንዴት ካልኩሌት ኢን ተርምስ ኦፍ ፎርስ እንዴት ኤክስፕሌን ማድረግ ትችላላችሁ? ማግኔቲክ ፊልድን ኢን ተርምስ ኦፍ ፎርስ ሶ ኤፍ ኢኳልስ ቱ BIL ሳይን ኦፍ ቴታ ነው። ጀስት ፎር ዘ ዩኒት ፐርፐስ ስለሆነ ሳይን ኦፍ ቴታ ነው። ስለዚህ አሁን ፊልድን ከዚህ ውስጥ ቢን ማውጣት እንችላለን which is F over IL ይሆንላችኋል which is ፎርስ ማለት ኒውተን ነው። ከረንት measured by ampere, length measured by meter. ስለዚህ ቴስላን ፈርዘር እንዴት መግለጽ እንችላለን? ኒውተን ፐር አምፒር ሜትር ብላችሁ መተካት ትችላላችሁ። ሶ በቴስላ ቦታ ላይ ኒውተን ፐር አምፒር ሜትርን እንተካና እዚህ ጋር የኤሪያ ዩኒት ሜትር ስኩዌር ይኖረኛል። አንዷ ሜትርን ካንስል ታደርጋለች። so what do we left then? it will be ኒውተን ሜትር per አምፒር። ስለዚህ ትክክለኛው መልሳችን ማን ይሆናል ማለት ነው? ቢ ኒውተን ሜትር per አምፒር ትክክለኛው መልስ ይሆናል። I hope ይሄ ግልጽ እንደሆነ ተስፋ አደርጋለሁ። ኦኬ ወደ ቀጣይ ጥያቄ እናመራለን። ወደ አምስተኛው ዲፊኒሽን of the magnetic field is into the page. so x ማለት into the page ማለት ነው። into the page which means magnetic field ከናንተ ወደ ቦርዱ ወይም ወደ ስክሪናችሁ እየገባ ነው into the page። ዶት ሲሆን ደግሞ out of the page ነው። ዶትስ representation ደግሞ it comes toward you ወደ እናንተ የሚመጣ ከሆነ ዶት ነው out of the page ማለት ነው። so if a proton is moving in the field at velocity v, the direction of the force on the proton is so የሆነች ፖዚቲቭ ቻርጅ ፕሮቶን አለች እዚች ጋር so ወደ ቀኝ በሆነ ፍጥነት በv velocity እየገባ ነው ወደዚህ ፊልድ በሚገባበት ጊዜ ፎርሱ ኤክስፒሪየንስ የሚያደርገው ፎርስ ቤት በኩል ይገፋዋል ነው ጥያቄ። ወዴት ነው ፑሽ የሚያደርገው ይሄን ፓርቲክል? ሶ ይሄን ለመስራት we use right hand rule. ሶ መጀመሪያ ፎርስ እንዴት ነው ኤክስፒሪየንስ የሚያደርገው? አንድ ቻርጅድ ፓርቲክል እንቅስቃሴ ላይ ሲሆን because of from Hans Christian Ørsted experiment ቻርጅድ ፓርቲክሎች እንቅስቃሴ ላይ ሲሆኑ they produce their own magnetic field effect አላቸው።
ሶ ማግኔቲክ ፊልድ ኢፌክት ካላቸው የራሳቸው ማግኔቲክ ፊልድ አለ ፕላስ የውጭው ማግኔቲክ ፊልድ አለ። ስለዚህ የሁለቱ ማግኔቲክ ፊልድ ኢንተራክት በሚያደርግበት ጊዜ ኢት ፕሮዲዩስ ማግኔቲክ ፎርስ ይፈጥራል። ሶ ይሄ ማግኔቲክ ፎርስ ቬክተር ነው፣ አቅጣጫ ነው። አቅጣጫውን ነው ሪፕሬዘንት የምናደርገው። ሶ ዊ ዩዝ ራይት ሃንድ ሩል። ሶ ራይት ሃንድ ሩል እንዴት ነው የምንጠቀመው? ራይት ሃንድ ሩልን ስትጠቀሙ ሶስት ጣታችሁ ነው የምትጠቀሙ፣ ተምብ፣ ፈርስት ፊንገር ኤንድ ሰከንድ ፊንገር ነው። ስለዚህ ተምብ ምንድን ነው የሚያሳየው? ተምብ ኢት ኢንዲኬትስ ዘ ዳይሬክሽን ኦፍ ቬሎሲቲ ኦፍ ዘ ፓርቲክል፣ ቻርጅድ ፓርቲክሉ የሚጓዝበትን አቅጣጫ ነው የሚያሳየን። ፈርስት ፊንገር ደግሞ የሚያሳየን ፈርስት ፊንገር ኢት ሪፕሬዘንት ዘ ዳይሬክሽን ኦፍ ኤክስተርናል ማግኔቲክ ፊልድ then the second finger indicates the direction of magnetic force. so ይህን ተጠቅመን ነው ሪፕሬዘንት የምናደርገው። so እንዳልኳችሁ ተምብ ቬሎሲቲ ያሳያል፣ ፈርስት ፊንገር ደግሞ ኤክስተርናል ማግኔቲክ ፊልዱ አቅጣጫውን ይጠቁመናል። ሰከንድ ፊንገር ደግሞ እችኛዋ ሰከንድ ፊንገር ኢት ኢንዲኬት ዘ ዳይሬክሽን ኦፍ ዘ ፎርስ። ስለዚህ እንዲህ ነው ሪፕሬዘንት የምናደርገው። ሶ ሶስቱን ኢንዲኬት ስታደርጓቸው they must be x y z ፐርፔንዲኩላር እርስ በርስ መሆን አለባቸው። እንደዚህ ነው ፖይንት የምታደርጉ። ሶ ፖይንት አውት ስታደርጉ ቬሎሲቲ ወዴት ነው መጀመሪያ ተምባችን ወዴት ነው መጠቆም ያለበት? ወደ ፓርቲክሉ እንቅስቃሴው። ስለዚህ እየተጓዘ ያለው ወደ ቀኝ ስለሆነ በቀኝ እጃችን ተምቧ ወደ ቀኝ ተጠቁሟለች። then ፊልዱ ወደ ውስጥ ስለሆነ ኢንቱ ዘ ፔጅ ስለሆነ ወደ ውስጥ ፖይንት ያደርግልናል። ፊልዱ ወደ ውስጥ ነው የሚሆነው። then ፎርስ ወዴት ይሆናል? ወደ ላይ። ስቲል 90 ዲግሪ እንደሆነ እርግጠኛ አስተውላችሁ እዩት። ሶ ቬሎሲቲ ወደ ቀኝ፣ ፊልድ ወደ ውስጥ፣ ፎርስ ወደ ላይ። ስለዚህ it experience an upward force። ስለዚህ ይሄ ፓርቲክል ፎርሱ ወዴት ነው የሚገፋው? ወደ ላይ ይስበዋል። so the right option will be C። so an upward force ነው ኤግዘርት የሚደረግበት። so ይሄን ራይት ሃንድ ሩልን በሌፍት ሃንድ ሩል መስራት እንችላለን። there is a Fleming left hand rule። Fleming left hand rule መጠቀም እንችላለን። ስንጠቀም በዚህ ጊዜ first finger it will be first finger magnetic field ነው። second finger it indicates current and thumb will be force። the thumb will be force። ስለዚህ በግራ እጃችን ደግሞ ቼክ እናድርገው። በተመቻችሁ እናንተ ኮምፎርታብል በሆነው ሩል መያዝ ትችላላችሁ። ስለዚህ ሌፍት ሃንድ ሩል ስትጠቀሙ ምንድነው የሚሆነው? በዚህ ጊዜ እቺ ፈርስት ፊንገር ፊልዱን ነው የምታሳያችሁ፣ እቺኛዋ ደግሞ ሰከንድ ፊንገር ከረንት ቬሎሲቲውን ነው የሚያሳየን። the direction of velocity or you can say the direction of velocity or the direction of current። so ይሄ የከረንቱን አቅጣጫ የእንቅስቃሴውን ቬሎሲቲውን በዚህ ሪፕሬዘንት ታደርጉታላችሁ። ይሄ ደግሞ ፎርስ ይሆናል። እስቲ እንየው በግራ እጃችን። ስለዚህ ቬሎሲቲ ወደ ቀኝ ነው። ስለዚህ ሰከንድ ፊንገር it point to the left to the right ወደ ራይት ይሆናል። ሶ ፊልዱ ወደ ውስጥ ነው። ኤክስ ማለት ወደ ውስጥ ስለሆነ it will be into the page። ስለዚህ ይሄ ተምብ ፊንገር ወዴት ይሆናል? ወደ ላይ። ስለዚህ ስቲል 90 ዲግሪ ናቸው እንደምታዩት። ቬሎሲቲ፣ ፊልድ፣ ፎርስ። ስለዚህ ስቲል ፎርስ ወዴት ነው? አፕዋርድ ነው። ሶ ይሄ ሌፍት ሃንድ ሩል ነው። ሶ ራይት ሃንድ ሩል ጋር ኮምፔር ማድረግ ብንፈልግ ሶ ቬሎሲቲ ብለን የነበረው በቀኝ እጃችን ተምብ ነው። this is velocity then this is field this is force። ይሄ ለራይት ሃንድ ሩል ነው። ሌፍት ሃንድ ሩል ላይ ስንመጣ ቬሎሲቲ ሰከንድ ፊንገር ነው የሚሆነው። ፊልዱ ወደ ውስጥ ሲሆን ፎርስ ወደዚህ ነው። ስለዚህ ይሄው ስቲል ፎርሱ at the same direction ነው ኢንዲኬት የሚያደርጉት። ሶ በዚህ በመጠቀም ኢንዲኬት ማድረግ ትችላላችሁ። እዚህ ጋር ግን በደንብ ማስተዋል ያለባችሁ ሙቪንግ ቻርጅድ ፓርቲክል ላይ ይሄ ተምብ ፎርሱ የሚያሳየን ፕሮፐርሊ ለፕሮቶን ነው። ኤሌክትሮን ከሆነ ግን ኢን ዘ ሪቨርስ ዳይሬክሽን ነው የሚሆነው which means ኔጌቲቭ ቻርጅድ ፓርቲክል ወደዚህ ገባች ብለን ለምሳሌ ኔጌቲቭ ቻርጅድ ፓርቲክል እንደዚህ የምትሄድ ከሆነ ፊልዱ ወደ ውስጥ ከሆነ ፎርሱ እንደዚህ ነው የምንለው። ነገር ግን ፎርሱ በየት በኩል ነው የሚሆነው? ዘ ሪቨርስ ወደ ታች ነው የሚሆነው። ኢን ኦፖዚት ዳይሬክሽን ነው የምናስበው ለኔጌቲቭ ቻርጅ። ፖዚቲቭ ቻርጅ ሲሆን ስትሬት በሚጠቁመን አቅጣጫ ፎርሱ አለ እንላለን። ኔጌቲቭ ቻርጅ ቢሆን ግን ዳውንዋርድ ነበር የሚሆነው፣ ዲ ነበር መልስ የሚሆነው። አሁን ፕሮቶን ፖዚቲቭ ቻርጅ ስለሆነ ነው። ስለዚህ ይሄ ራይት ሃንድ ሩል ስትሬት ፎርሱ አቅጣጫው የሚጠቁመን ለፖዚቲቭ ቻርጅ፣ ኔጌቲቭ ቻርጅ ሲሆን በተቃራኒ ነው የምንጠቁመው which means ቬሎሲቲ ወደዚህ ፊልዱ ወደ ውስጥ ፎርሱ ወደዚህ ነው። ነገር ግን ሪቨርስ ምን መልሰው ፎርሱ ወደ ታች ነው ብለን ነው የምናወራው። question number 6 positive and negative charges are shoot into a magnetic field which one is followed by negative charged particle? so እኛው የምናሳየው ለኔጌቲቭ ቻርጅድ ፓርቲክል። ስለዚህ የትኛው ፓዝ ነው ኔጌቲቭ ቻርጅ የተከተለው ፓዝ? ሶ እዚህ ጋር እንደምታዩት ፓዝ 1 አለ እዚህ ጋር። ይሄኛው ፓዝ 2 ነው፣ ይሄ ፓዝ 3 ነው፣ ይሄ ደግሞ ፓዝ 4 ነው። ስለዚህ እያንዳንዱ ፓዝ በራይት ሃንድ ሩል ተጠቅመን ኤክስፕሌን እናደርጋቸዋለን። ኦኬ ሶ ሌትስ ሲ ፎር ዘ ፈርስት ፓዝ 1 እንየው። ስለዚህ አሁን ፊልዱ ኤክስ ነው። ኤክስ ማለት ኢንቱ ዘ ፔጅ ነው። ስለዚህ ራይት ሃንድ ሩል question 5 ላይ የሰራነውን ራይት ሃንድ ሩል ነው የምንደግመው። ተምብ
this indicates velocity, the first finger indicates field, and the second finger indicates force. ስለዚህ ፎርሱ በትክክል ወደ ከርቭ ወዳረገበት አቅጣጫ ፖይንት የሚያደርግ ከሆነ ቻርጁ ፖዚቲቭ ቻርጅ ነው ማለት ነው። ስለዚህ እስቲ ለመጀመሪያው ፓርቲክል ፓርቲክል 1 ስለዚህ ፊልዱ ቬሎሲቲ ወደዚህ ሲመጣ ፊልዱ ወደ ውስጥ ይወስዷል then ፎርሱ ወደ ላይ ነው። ስለዚህ እያየን ያለ ነው እቺ ተምፕ ወደ ላይ ነች። ስለዚህ ከርቭ የሚያደርገው ወደ ላይ ስለሆነ ፓርቲክል 1 ላይ ፓዝ 1 ላይ ያለችው ፓርቲክል ፖዚቲቭ ቻርጅ ነች ማለት ነው። ሶ ፓርቲክል 2 ንም እንያዝ ፓዝ 2 ላይ ያለችው ፓርቲክል ሶ still velocity ወደ ራይት ነው ፊልዱ ወደ ውስጥ ነው ፎርስ ወደ ላይ ነው still it make it to curve upward ስለዚህ ፎርስ ወደ ላይ ነው ማለት ፓርቲክሉ ፖዚቲቭሊ ቻርጅድ ፓርቲክል ነው። ስለዚህ ፓዝ 1 ላይ እና ፓዝ 2 ላይ ያሉት ፓርቲክሎች ፖዚቲቭ ቻርጆች ናቸው። ፓዝ 3 ላይ ያለውን ደግሞ ፓዝ 3 ላይ ያለው ስታዩት ስትሬት እየሄደ ነው ምንም አይነት ከርቭ አልተከተለም። ምንም አይነት ከርቭ ከሌለ ይሄ ፓርቲክል ኒውትራል ነው ማለት ነው። ምንም አይነት ከርቭ ፓዝ ካልፈጠረ ፓርቲክሉ ምንም አይነት ቻርጅ የለውም ፖዚቲቭም አይደለም ኔጌቲቭም አይደለም ሰርድ ፓዝ 3 ላይ ያለው ሶ ፓዝ 4 ላይ ያለውን ሶ ፊልዱ ቬሎሲቲው the right ነው ፊልዱ ወደ ውስጥ ነው ፎርሱ ወደ ላይ ነበር መሆን የነበረበት ግን the reverse ፓርቲክል 4 እንደምታዩት ወደ ታች ነው ሄደችው በፎርስ ተቃራኒ ሶ ፎርሱ ወደ ላይ ነበረ ይሄ ግን ወዴት ነው ወደ ታች ነው እየሄደ ያለው። ስለዚህ ይሄ ፓርቲክል ኔጌቲቭ ቻርጅድ ፓርቲክል ነው። ስለዚህ ፓዝ 4 ላይ ያለው ፓርቲክል ኔጌቲቭ ቻርጅ እንደሆነ ይገልጽልናል። ስለዚህ ትክክለኛው መልሳችን ማን ነው ማለት ነው ፓዝ 4 ሲ ይሆናል ማለት ነው። ሰባተኛውን ጥያቄ ደግሞ እንመልከት ምንድነው የሚለው a copper wire is moving at a velocity of v in a magnetic field pointing out of the page. All wires have an induced electromotive force across the end A to B except so እዚህ ጋር ጥያቄው ምንድነው የሚለው አራቱም ላይ ወደ ውጭ ዶት ማለት ሁሌ ፊልድ ስትሪንግስ ሪፕሬዘንት ስናደርግ ፊልድን ስንገልጽ ዶት ማለት out of the page ማለት ነው out of the page ወደኛ ማለት ነው ወይም it comes toward us እንደማለት ነው። ኤክስ ስንል ደግሞ into the page ማለት ነው into the page so አሁን እዚህ ጋር ማግኔቲክ ፊልዱ ወደ ውጪ ፖይንት እየተደረገ ነው። ሶ ይሄ ዋየር ኮፐር ዋየሩ በሆነ ፍጥነት በዚህ ውስጥ ፍሎ እያደረገ እየተንቀሳቀሰ ነው እንደምታዩት በሆነ በቬሎሲቲ v እየተንቀሳቀሰ ይገኛል ነው የሚለው። ሶ all wire have an induced electromotive force across the end of A and B except ነው የሚለው። ስለዚህ በኤ እና በቢ በሁለቱ በዋየሩ በሁለቱ ጫፎች መካከል ምን ይፈጠራል ኤሌክትሮሞቲቭ ፎርስ ይሄ ከፋራዳይስ ሎው ጋር ይገናኛል። ሶ ፋራዳይስ ሎው ምንድነው የሚለው አንድ ዋየር ወይም ኤሌክትሮማግኔቲክ ኢንዳክሽንን ስናወራ ምንድነው የሚለው አንድ ዋየር በማግኔቲክ ፊልድ ውስጥ በሚንቀሳቀስበት ጊዜ ወይም ማግኔቲክ ፊልዱ ማግኔቱ በኮይል ዋየር ውስጥ በመናንቀሳቀስበት ጊዜ ኮይል ውስጥ ምን መፍጠር እንችላለን ኤሌክትሮሞቲቭ ፎርስ መፈጠር ይችላል ወይም ከረንት ኢንዲዩስ ማድረግ እንችላለን። ስለዚህ አሁን ከነዚህ ከአራቱ ኦፕሽኖች ውስጥ ከረንት የማይፈጠርበት ወይም ኤሌክትሮሞቲቭ ፎርስ የማይፈጠርበት ኬዝ የትኛው ነው የሚለውን ነው የምናየው። ስለዚህ ቤዚካሊ እዚህ ጋር ማየት ያለባችሁ ኤሌክትሮሞቲቭ ፎርስ from Faraday's law we can use Faraday's laws እና Lenz's law አንድ ላይ መርጅ ብታደርጉት n changing flux over changing t ነው። ስለዚህ changing flux ሊኖረን ይገባል። changing flux ከሌለ ኤሌክትሮሞቲቭ ፎርስ አይፈጠርም ወይም ከረንት አይኖርም በዋየሩ። ስለዚህ የመጀመሪያውን ኤ ላይ ስናይ ዋየሩ ይሄውና ወደ ላይ ነው ድራግ እየተደረገ ያለው ይሄ ዋየር ድራግ በሚደረግበት ጊዜ እንደምታዩት ፊልዱን ያገኘዋል ይወጣል መሃል ላይ ያገኘዋል። ስለዚህ changing magnetic field አለ ማለት ነው። changing magnetic field ካለ clearly ዋየሩ ላይ there will be electromotive force induce ይደረጋል። ቢ ላይ በምንመጣበት ጊዜ ደግሞ እንደምታዩት ሆሪዞንታሊ ድራግ እየተደረገ ነው ዋየሩ። ሆሪዞንታሊ ድራግ ሲደረግ ምንም አይነት ዩኒፎርም በሆነ ፓዝ ላይ ነው የሚጓዘው። ስለዚህ changing magnetic field የለም ዋየሩ ላይ። ሶ እዚህኛው ላይ changing magnetic field ከሌለ changing flux ዜሮ ይሆናል። changing flux ዜሮ ሆነ ማለት induced electromotive forceአችን ዜሮ ይሆናል ማለት ነው። ስለዚህ ቢ ላይ clearly ምንም አይነት electromotive force አይፈጠርም የማይፈጠር ይሆናል። ሶ ሲ ላይ ስትመጡ እንደምታዩት ዋየሩ ኤቢ አታናንግል በዚህ በፊልድ ውስጥ እየተንቀሳቀሰ ነው። ክሊርሊ በዚህ ፊልድ ውስጥ በሚንቀሳቀስበት ጊዜ there will be changing magnetic field በተለያዩ ፖዚሽኖች ላይ የተለያየ magnetic field ኤክስፒሪየንስ ስለሚያደርግ there will be changing magnetic flux changing magnetic flux ካለ ደግሞ there will be induced electromotive force ይፈጠራል ዋየሩ ላይ። ዲ ላይ በምንመለከትበት ጊዜ እዚህ ጋር ዋየሩ ኤቢ
በዚህ ፊልድ ውስጥ ወደ ቀኝ ድራግ እየተደረገ ነው። በሚደረግበት ጊዜ በተለያየ ፖዚሽን ላይ የተለያየ ማግኔቲክ ፊልድ ኤክስፒሪየንስ ስለሚያደርግ there is a change in magnetic field change in magnetic field ካለ ፍላክስ ቼንጅ ይኖራል። ስለዚህ ምን ይፈጠራል ማለት ነው? induce electromotive force። ስለዚህ ክሊርሊ የማይፈጠረው ቢ ይሆናል። ቢ ላይ ማግኔቲክ ኤሌክትሮሞቲቭ ፎርስ አይፈጠርም፣ ምክንያቱም ቼንጂንግ ፍላክስ የለም። ፍላክስ ከላይ ባየነው ጥያቄ መሰረት ፍላክስ ማለት ምንድነው ብለናል? ቢ ታይምስ ኤ ኮስ ቴታ ወይም ዶት ፕሮዳክት መውሰድ ትችላላችሁ። ስለዚህ አሁን in order to have changing flux there must be a changing field። ስለዚህ changing field ካለ ክሊርሊ ምን ይኖረናል ማለት ነው? changing flux ይኖራል። ያ ደግሞ ኤሌክትሮሞቲቭ ፎርስ ይፈጥራል። ስለዚህ ቢ ላይ ይሄን ነገር ኦብዘርቭ አናደርግም። ኦኬ ወደ ቀጣይ ጥያቄ እናመራለን። Number 8 the direction of the force acting on a current carrying conductor is as shown. What is the direction of magnetic field? ስለዚህ የተፈለገው የማግኔቲክ ፊልዱን ዳይሬክሽን ነው። ስለዚህ አሁን እዚህ ጋር እንደምታዩት ከረንት ኬሪንግ ዋየር አለ። ሶ ፎርሱና ከረንቱ ተሰጥቷቸዋል። የምንፈልገው የፊልዱን ዳይሬክሽን ነው። ስለዚህ አንድ ከረንት ኬሪንግ ዋየር ኤክስተርናል ማግኔቲክ ፊልዱ ሲገባ it experience force because በውስጥ ያለው ከረንት በዙሪያው በዋየሩ ዙሪያ ላይ ማግኔቲክ ፊልድ ይፈጥራል። ስለዚህ የሱ ማግኔቲክ ፊልድ ከውጭ ካለው ማግኔቲክ ፊልድ ጋር ኢንተራክት ሲያደርግ ፎርስ ይፈጥራል። ሶ ይሄን ዲተርማይን የምናደርገው አቅጣጫውን ራይት ሃንድ ሩል ተጠቅመን ራይት ሃንድ ሩል እንጠቀማለን። ስለዚህ ራይት ሃንድ ሩሉ እንዴት ነው? ተምብ ሲሆን ተምብ it indicate the direction of current and the first finger indicates the direction of magnetic field, external magnetic field, and the second finger indicate the direction of the magnetic force. አስተውሉ current field force። ስለዚህ current ተምባችን ነው። first finger ፊልዱን ዳይሬክሽን ነው የሚነግረን፣ second finger ደግሞ ፎርስ ነው የሚነግረን። ስለዚህ አሁን የምናውቀው ተምቡና ሰከንድ ፊንገሩን ነው። ሰከንድ ፊንገሩን አቃለን። ሶ የዚችን አቅጣጫ ነው የምንፈልገው። ስትፈልጉ ሁሌ ሲዘረጉት ራይት ሃንድ ሩል እንዲዘርግታችሁት ነው። 90 ዲግሪ መሆን አለበት ሁሌ ሲዘረጋ። ስለዚህ ይሄን ተከትለን ነው የምንሰራው። ስለዚህ ከረንቱንና ፎርሱን አላይን ማሳየት አለን። ስለዚህ ከረንቱ ወደ ላይ ነው እንደምታዩት። ስለዚህ ተምባችን በከረንቱ አቅጣጫ ይሆናል። ሶ ፎርሱ ደግሞ ቱ ዘ ራይት ነው። ስለዚህ የፎርስ የሚጠቁመን ሰከንድ ፊንገር ስለሆነ ሰከንድ ፊንገር ቱ ዘ ራይት ይሆናል። ሶ ከረንት ወደ ላይ፣ ፎርስ ወደ ቀኝ፣ ፊልድ ወደ ውጭ አውት ኦፍ ዘ ፔጅ ይሆናል። ስለዚህ ከፔጁ ወደ እናንተ እየመጣ ነው ፊልዱ እንደምታዩት አውት ኦፍ ዘ ፔጅ ነው። ስለዚህ ከረንት፣ ፎርስ፣ ፊልድ አውትዋርድ። ስለዚህ the direction of the magnetic field will be out of the page. So it will be out of the page, which is D ነው ትክክለኛው መልስ። A circular ring has an area of 100 centimeters squared. If the ring is immersed perpendicular in a uniform magnetic field of 0.5 Tesla, what is the flux through the ring ነው የሚለው። ሶ እዚህ ጋር የዋየሩ ክሮስ ሴክሽናል ኤሪያ ተሰጥቷቸዋል። ኤሪያው እንደተሰጠን 100 ሴንቲሜትር ስኩዌር። ኦልዌይስ በደንብ ማስተዋል ያለባችሁ ነገር በኤስአይ ዩኒት መቀመጥ አለበት። ሶ 100 ሴንቲሜትር ስኩዌር በሜትር ስኩዌር ስንገልጸው 1 ሜትር ስኩዌር ማስተዋል ያለባችሁ 1 ሜትር ስኩዌር ስንል በውስጡ 2 ሜትሮች አሉት። እያንዳንዱ ሜትር 100 ስለሆነ 4 ዜሮ ይኖረናል። ሶ 1 ሜትር ስኩዌር ከ10000 ሴንቲሜትር ስኩዌር ጋር ኢኩቫለንት ነው። ስለዚህ አሁን ይሄ ትንሽ ነው። ወደ ሜትር ስኩዌር ስትቀይሩት ማካፈል ነው። ስታካፍሉት እንዴት ይመጣላችኋል? 100 ሲባዛ 10 ሬይዝ ቱ -4 ሜትር ስኩዌር ይሆናል። this is our area። ስለዚህ ኤሪያው እንደዚህ ይሆንላችኋል ማለት ነው። then ሌላ ደግሞ ምን ተሰጥቶናል? እዚህ ጋር የተሰጠን ምንድነው? ፊልድ ስትሬንግዝ ነው። ፊልድ ስትሬንግዝ B ተሰጥቶናል። it is given by 0.5 ቴስላ። ሶ የተጠየቀው ምንድነው? ሪኳየርዳችን ፍላክስ ነው። you asked to calculate flux in የተጠየቀው። so magnetic flux እንዳልነው the number of field line crossing the wire ነው የሚለካው። we can just take off this ይሄን መውሰድ እንችላለን። BA B dot A which is perpendicular ኤሪያውን ነው የምንወስደው። so dot productን ቬክተር ላይ ስትማሩ በኮስ ነው የምንወስደው። ስለዚህ A cos of theta ብለን ነው የምንወስደው። አሁን ቤዚካሊ ቴታ ስንት ነች ነው እዚህ ጋር ማስተዋል ያለባችሁ ነገር። ሶ ቴታ በዚህ ጊዜ 90 ዲግሪ አይደለም 0 ዲግሪ ነው። አስተውሉ። ምክንያቱም ዋየሩና ፊልዱ 90 ዲግሪ ይሰራሉ ነው የሚለው። ስለዚህ ለዚህ ክሮስ ሴክሽናል ኤሪያ ኖርማል ላይናችን የሚሆነው በፊልዱ በኩል እንደዚህ ነው የምታዞሩት።
ስለዚህ ኖርማል ፐርፔንዲኩላር ኤሪያው ነው ለሰርፌሱ ፐርፔንዲኩላር ኤሪያው ነው የምትወስዱት which is ወደ ላይ እንደዚህ ይዞራል ወይም እቺ ቴታ የምትገልጸው እቺ ቴታ አንግላችን ቴታ የምትገልጸው በምንና በምን መካከል ነው በማግኔቲክ ፊልዱና በፐርፔንዲኩላር ወይም ለሰርፌሱ ኖርማል በሆነው ኤሪያ በሁለቱ መካከል የሚፈጠረው አንግል ስለዚህ ማግኔቲክ ፊልዱና እቺ ፐርፔንዲኩላር ኤሪያ ያላት 0 ዲግሪ ነች so cos 0 ደግሞ ዋን ነው it will give us maximum value ስለዚህ b ስንት ተሰጥቷቸዋል 0.5 ቴስላ አለን ኤሪያው ደግሞ ስንት መጥቶልናል እዚህ ጋር በሳይንቲፊክ ኖቴሽን አስቀምጠናል or ምን ማድረግ እንችላለን እቺን 2 ዜሮ እዚህ ጋር ብትደምሯት +2 ብታረጓት so 1 times 10 the power of -2 meter square ይሆንላችኋል so 1 times 10 the power of -2 meter square ይሆንልናል ማለት ነው so the final answer would be እንዴት ይሆንላችኋል 0.5 times 10 the power of -2 Weber ይሆናል then እዚህ ጋር በሳይንቲፊክ ኖቴሽን መቀመጥ ስላለበት ፕሮፐር በሆነ ሳይንቲፊክ ኖቴሽን እቺ ቁጥር እዚች ጋር ያለችው ቁጥር it must be between 1 and 10 therefore አንድ ዲጂት ወደዚህ shift እናደርጋታለን ዴሲማል ፖይንቷን 5 times 10 raised to -3 ይሆናል ወደ ቀኝ ስንወስድ ፖይንቱን we have to make minus ነው እንጨምርበታለን Weber so the right answer would be D ይሆንላችኋል ማለት ነው the right answer is D so ትክክለኛው መልሳችን 5 times 10 the power of -3 Weber ይሆናል okay አስረኛው ጥያቄ ምንድነው የሚለው what is the average potential difference across a coil of 1000 turns and cross sectional area 1000 centimeters square when the magnetic field strength is changed from 10 the power of -3 Weber per meter square to 10 the power of -4 Weber per meter square in 0.1 second okay so እዚህ ጋር ምን ተሰጥቶናል ሚለውን ጊቨኖቻችንን እናውጣ ጊቨኖቻችን ምንድናቸው number of turn ተሰጥቷቸዋል the number of turn is n which is 1000 turn 1000 ጥቅልሎች አሉን cross sectional area የዋይሩ cross sectional area ደግሞ 1000 centimeter squared ይሄ ማለት በ10 the power of -4 ብታባዙት ስንት ይቀራችኋል 1 times 10 the power of -1 meter square ይቀረናል then when the magnetic field strength is changed from 10 the power of which is initial magnetic field ተሰጥቷቸዋል initial magnetic field 10 the power of -3 ወይም ቴስላ ወይም Weber per meter square ማለት እንችላለን then final magnetic field strength ተሰጥቷቸዋል there is 10 the power of -4 Weber per meter square አለን then time ደግሞ ተሰጥቶናል 0.1 second so የተጠየቀው ምንድነው ምን ያህል ኤሌክትሮሞቲቭ ፎርስ ወይም ፖቴንሻል ዲፈረንስ በዚህ ጊዜ በዚህ ሰከንድ ውስጥ ኢንዱስ ወይም ፕሮዲዩስ ይደረጋል የሚለው ነው የተጠየቃችሁት ስለዚህ ይሄን ለመስራትም ፋራዳይስ ሎው ነው የምንጠቀመው ፋራዳይስ ሎው ስቴት የሚያደርግልን ምንድነው ፋራዳይስ law it states that the induced electromotive force is directly proportional to the rate of change of flux ጋር directly proportional ነው ብሎ ይገልጽልናል ስለዚህ based on this ከፋራዳይስ law በመነሳት the induced electromotive force can be calculated by using n changing flux over changing t then Lenz's law it explains about the direction of induced current or induced electromotive force so ምንድነው የሚለው የሚፈጠረው current it's oriented in such that opposes the source that creates it ነው የሚለው which means የሚፈጠረው current እሱን የፈጠረው changing fluxን የሱን change oppose የሚያደርግ ይሆናል ነው የሚለን ስለዚህ እሱን ለመግለጽ we gonna use negative sign in front of this ስለዚህ ይሄ ቶታሊ የፋራዳይስ ላው እና የሌንዝ ላው ኮምቢኔሽን ይሆናል እንደዚህ ይሄን ፎርሙላ በመጠቀም አሁን ካልኩሌት ማድረግ እንችላለን ስለዚህ number of turn-አችን ስንት ነው number of turn ስንት ተሰጥቶናል እዚህኛው ላይ 1000 number of turn አለን which is we can make it 10 the power of 3 changing fluxን መፈለግ አለብን changing flux እንዴት ነው የሚፈለገው changing fluxን ለመፈለግ we can easily use b times a ነው ስለዚህ changing b times a ይሆንልናል over changing time so changing timeአችንን ስንት ተሰጥቶናል እዚህኛው ላይ so changing time is 0.1 second 0.1
1 second. So changing flux ለመፈለግ changing bean መፈለግ አለብን changing bean እንደምታዩት እዚህ ጋር ስንት ተሰጥቷቸዋል እዚህ ጋር 10 the power of -4 አለን ፋይናሉ ኢኒሻሉ ደግሞ 10 the power of -3 አለን ሁለቱን ነው የምታቀናንሱት ስለዚህ በምታቀናንሱበት ጊዜ ስንት ይመጣላችኋል it will be let me put it inside the formula ውስጥ እናስቀምጠው so it is here 10 the power of 3 አለኝ multiplied by 10 the power of -4 minus 10 the power of -3 times cross-sectional area 10 the power of -1 meter square now. So over ከታች 0.1 second we can make it 10 the power of -1 ብላችሁ መግለጽ ትችላላችሁ። ስለዚህ 10 the power of -1 by 10 the power of -1 መጣፋት ይችላል። ከዛን እዚህ ጋር ምን ይቀረናል? ሁለቱን ወይም መጀመሪያ ይሄን ዲስትሪቢዩት ማድረግ ይቻላል። እዚህ ጋር ከቅንፍ ውጭ ያለውን 10 the power of 3 ከ10 the power of -4 ጋር ስታባዙት ፓወሩ ስለሚደመር it will be 10 the power of -1 ይቀራቸዋል። ግን እዚች ጋር ከፊት ኔጌቲቭ እንዳለች እንዳትረሱ ስለዚህ እቺን ማይነስ ታረጋታለች then ድጋሚ ይሄ 10 the power of -3 እዚች ጋር ያለችዋን 10 the power of -3 ስታባዛት ማይነሷ ፕላስን ታረጋትና ምን ይቀራቸዋል 3 እና -3 ሲደመር 0 ይሆናል which is 1 እንደዚህ ይሆንልናል then ቦታ ብታቀያይሩት ይሄ ማለት 1 minus 0.1 ማለት ነው which is 0.9 volt ይሆናል ስለዚህ the right answer would be A 0.9 volt ይሆንላችኋል ማለት ነው ስለዚህ ይሄን ይመስላል ኦኬ 12ኛው ጥያቄ which law state that the induced electromotive force in a closed loop is directly proportional to the rate of change of flux in the loop ነው so ከላይ ባሉት ጥያቄዎች ላይ ኤክስፕሌን እንዳደረኩላችሁ the induced electromotive force is directly proportional to the rate of change of flux ነው የሚለው so ይሄን ኤክስፕሌን የሚያደርግልን ከነዚህ ውስጥ የትኛው ሎው ነው A Ampere's law B Faraday's law C Lenz's law D Coulomb's law so ትክክለኛው መልስ B Faraday's law ይሆናል so የተቀሩት ሶስቱ ሎዎች ስለምን ኤክስፕሌን ያደርጋሉ የመጀመሪያው Ampere's law ምንድነው ስቴት የሚያደርግልን current carrying wire በዙሪያው ላይ magnetic field እንደሚፈጠር እናውቃለን so ምንድነው የሚለው Ampere's law the magnetic field around a current carrying wire is directly proportional to the amount of current ነው የሚለን this is what we call it Ampere's law አንድ current carrying wire ካላችሁ በውስጡ current flow በሚያደርግ ዋየር ዙሪያ ምን ይፈጠራል magnetic field ይፈጠራል so የዚህ magnetic field strength ከከረንቱ ጋር directly proportional ነው that's what we call it Ampere's law the second one Lenz's law ነው ቀጣዩ እዚህ ጋር Lenz's law ምንድነው ኤክስፕሌን የሚያደርግልን እዚህ ጋር የሚፈጠረው ኤሌክትሮሞቲቭ ፎርስ ወይም ከረንት ከቼንጂንግ ፍላክስ አቅጣጫ ጋር ኦፖዚት ነው ወይም እሱን ከፈጠረው ሶርስ ጋር ኦፖዚት ነው ለዛም ይሄን ኤክስፕሌን ለማድረግ Faraday's law ላይ ወይም induced electromotive force ካልኩሌት ስናደርግ ኔጌቲቭ ሳይን እንጠቀማለን n number of turns ሲሆን changing flux over changing t so this negative sign indicates Lenz's law it explains about the direction of the induced current so Faraday's law ስለ magnitude ነው induced electromotive force magnitude ነው explain ሲያደርግልን Lenz's law ደግሞ it describes about the direction of the induced current so d ላይ ደግሞ ምንድነው Coulomb's law ነው Coulomb's law ደግሞ ምንድነው የሚገልጽልን በሁለት charged particles መካከል ያለውን electrostatic force ነው so the electrostatic force between two charged particles is directly proportional to the product of their charges and inversely proportional to the square of the distance between them ነው የሚለው ስለዚህ ይሄ Coulomb's law ይሆናል so ለዚህ ጥያቄ ፕሮፐር የሆነው መልስ Faraday's law ይሆናል so ወደ ቀጣዩ ጥያቄ ስናመራ ምንድነው የሚለን the electromagnetic induction is A the application of magnetic force on a current carrying coil B the exertion of force on a magnet by current carrying coil C the production of electric current by a changing magnetic flux D the production of magnetic field by current so the proper answer for this one is the correct answer is C ምንድነው the production of electric current by a changing magnetic flux ነው የሚለው so electromagnetic induction ስንል ወይም EMI ብለን የምንለው EMI electromagnetic induction ምንድነው ኤክስፕሌን የሚያደርግልን እዚህ ጋር ኮይል ዋየር ቢኖረን እዚህ ጋር ማግኔት ቢኖረን so ምንድነው ኤክስፕሌን የሚያደርገው it is the process of producing electric
current by the relative motion of either the coil or the magnet ነው አንዱ ካንዱ አንፃር በማንቀሳቀስ ምንን መፍጠር ነው ከረንትን መፍጠር ነው ሶ ይሄ ፕሮሰስ ነው ኤሌክትሮማግኔቲክ ኢንዳክሽን ምንለው ኦኬ ወደ ቀጣይ ጥያቄ ስናመራ 14ኛው ምንድነው የሚለው a current carrying wire is put in a uniform magnetic field all of the following modification will change the magnitude of magnetic force except so አንድ current carrying wire ዩኒፎርም የሆነ magnetic field ውስጥ ታስቀምጡት ምን ይፈጠራል magnetic field ውስጥ ብናስቀምጠው የማግኔቲክ ፎርሱ ይሄ ማለት ምንድነው ለምሳሌ እዚህ ጋር ሁለት ማግኔቶችን እንውሰድ as an example ይሄ ኖርዝ ፖል ይሄ ሳውዝ ፖል ብለን እናስብ ሶ ኖርዝ ፖል እና ሳውዝ ፖል ከሆነ always magnetic field ከኖርዝ ወደ ሳውዝ ነው በውጭ በኩል ረን የሚያደርገው ስለዚህ በእነዚህ በሁለቱ ማግኔቶች መካከል magnetic field ይኖረናል ከኖርዝ ወደ ሳውዝ የሚሄድ ሶ አንድ current carrying wire እዚህ ውስጥ በሚቀመጥበት ጊዜ በውስጡ current flow ያደርጋል ብላችሁ አስቡ ሶ current በውስጡ flow የሚያደርግ ከሆነ በዙሪያው ላይ from magnetic effect of current በመነሳት current magnetic field ስለሚፈጠር በከረንቱ በዋየሩ ዙሪያ magnetic field ይፈጠራል ስለዚህ ሁለት magnetic fieldoችን አገኘን አንደኛው በእነዚህ በኤክስተርናል ማግኔቶች የተፈጠረው magnetic field አለን ሁለተኛው በከረንቱ ምክንያት የተፈጠረው magnetic field አለ እነዚህ ሁለቱ magnetic fieldoች እርስ በርስ ኢንተራክት ሲያደርጉ there will be magnetic force so ይሄ magnetic force F እንዴት ነው ካልኩሌት የምታደርጉት BIL sin of theta ይሄ ነው ፎርሙላችን ይሄን ፎርሙላን ተጠቅመን ምን ያህል magnetic force ኤክስፒሪየንስ ያደርጋል የሚለውን ማወቅ እንችላለን B የሚገልጽልን የነዚህ የውስጣዊ ማግኔቶች magnetic field strength ሲሆን I ደግሞ የሚገልጽልን በዋየር ውስጥ ያለውን current amount ሲሆን L ደግሞ the length of the wire in a field ነው የሚገልጽልን then theta ደግሞ the angle between the current and the magnetic field ስለዚህ በሁለቱ መካከል ያለው አንግል theta ይሆናል ማለት ነው ስለዚህ ይሄ magnetic force magnitude ለመጨመር ምን ማድረግ ይተበቅብናል ነው ወይም ሞዲፋይ ያደርጋል ማያረጋው እዚሁ ኤክሰፕሽናል ማያረጋው ነው የምንፈልገው እንዲጨምር ማያረጋው ሶ የመጀመሪያው doubling the current through the wire so እቺን current double ስናደርጋት obviously ፕሮዳክቱ ይጨምራል ስለዚህ ይሄ ምን ያደርግልናል ይጨምርልናል magnetic force strength ይጨምር ያደርጋል b increasing the magnetic field strength b እዚች ጋር የማግኔት b አማውንቷ ሲጨምር የፎርሱ ኢንክሪዝ ያደርጋል አሁን magnetic forceአችን ይጨምራል ስለዚህ ሁሌ ፋክተርን ፊዚክስ ላይ ኤክስፕሌን ስናደርግ usually we use ፎርሙላውን በመጠቀም ኤክስፕሌን ማድረግ እንችላለን ፋክተሮቹ ምን እንደሆኑ መግለጽ እንችላለን ሲ ላይ ምንድነው የሚለው rotating the wire to change its orientation ይላል እዚች ጋር እቺን ዋየር ሮቴት ማድረግ ስታዟዙሯት አንግሏ ትቀየራለች ቴታ ትቀየራለች ስለዚህ ቴታ መቀየሯ obviously magnetic ፎርሱንም አፌክት ያደርጋል ስለዚህ ሶስቱ አፌክት ያደርጉታል ማለት ነው እኛውን እዚህ ጋር ጥያቄው ማያረጋው ነው የምንመርጠው so reversing the direction of flow of current so የከረንት አቅጣጫ ወደ ላይ የነበረውን ወደ ታች መቀየር it doesn't change anything ምንም የሚቀይረው ምንድነው the only thing the direction of force ነው የሚቀይረው እንጂ the magnitude of force አይቀይርም የፎርሱን ዳይሬክሽን ይቀይሯል ነገር ግን ማግኒቲዩዱን ስለማይቀይር ዲ መልሳችን ይሆናል ማለት ነው ኦኬ ወደ ቀጣይ ጥያቄ እንሂድ 15ኛው ጥያቄ ላይ ምንድነው የሚለው a coil is put on the top of another coil with their faces parallel to each other so if the magnetic field is in one of the coil is constantly increased what will happen to the induced electromotive force in the other coil ነው የሚለው A increase constantly B decrease constantly C remains constant D no induced electromotive force ነው የሚለው so ሁለት ኮይሎች አሉ እንበል እዚህ ጋርና እዚህ ጋር ሁለት ኮይሎች አሏቸው ፓራሌል ሆኖ የተቀመጡ then parallel ናቸው እርስ በርስ then the magnetic field in one of the coil is constantly increased ይሄ ማለት ምንድነው ስለ ኢንዳክታንስ ነው ያወራን ያለነው እሺ እዚህ እንደ ኮይል እናርገው የተከለለ ኮይል ነገር እናርገው so ለምሳሌ እዚህ ጋር አንድ ኮይል አለ በዚህኛው ሳይድ ሌላ ኮይል አለ then እዚህኛው ላይ source of voltage ይኖረናል so ይሄ source of voltage በዚህኛው ኮይል ውስጥ magnetic field ይፈጥራል ይሄኛው let's use ammeter እንጠቀም to read the current then እዚህኛው magnetic field እዚህ የተፈጠረው magnetic field ሁለተኛው ኮይልን ክሮስ ያደርጋል ስለዚህ እዚህ ጋር
ከረንቱ ኦልተር በሚያደርግበት ጊዜ ማግኔቲክ ፊልዱ ይቀያየራል። ስለዚህ ሁለተኛው ኮይል ላይ ምን ይፈጠራል? ቼንጂንግ ማግኔቲክ ፊልድ። ቼንጂንግ ማግኔቲክ ፊልድ ደግሞ ኢትስ ኢንዲዩስ ቼንጂንግ ፍላክስ ይፈጥራል። ቼንጂንግ ፍላክስ ካለን እዚህ ኮይል ላይ ምን ይፈጥራል? ኤሌክትሮሞቲቭ ፎርስ ይፈጥራል ማለት ነው። ስለዚህ እዚች ጋር ማስተዋል ያለባችሁ እዚህ ጋር ያለው ቼንጂንግ ከረንት መቀያየሩ ኮንስታንትሊ መጨመሩ ማግኔቲክ ፊልዱ እዚህኛው ላይ መጨመሩ እዚህኛው ኮይል 1 ላይ ማግኔቲክ ፊልዱ ኮንስታንትሊ መጨመሩ ሁለተኛው ኮይል ላይ በኮንስታንት መጠን ኢንዲዩስ የሚደረገው ኤሌክትሮሞቲቭ ፎርስ ምን እንዲሆን ያደርገዋል? እንዲጨምር ያደርገዋል። we can simply say the first option A increase constantly ይሄኛውን በፎርሙላ በፋራዳይስ ሎው ማየት እንችላለን is equals to negative n changing flux over changing t ነው። ስለዚህ ኮንስታንትሊ ማግኔቲክ ፊልዱ ይቀያየራል ማለት ኮንስታንትሊ ይቀያየራል changing flux አለ which means ይሄ ሲጨምር ይሄኛውም ይጨምራል። ስለዚህ ኮንስታንትሊ እንደሚጨምር ያሳየናል ማለት ነው። ኦኬ ሶ 16ኛው ጥያቄ ምንድነው የሚለው rectangular coil of wire carrying a current is placed between the poles of a permanent magnet. The magnetic field rotates the coil by moving. So እዚህ ጋር እንደምታዩት እዚህ ጋር rectangular የሆነ ኮይል አለን። ኮይሉ ሳይዶቹ ሌብል ተደርጓል በፊደል ይሄኛው ሳይድ AB እንለዋለን፣ ይሄኛውን BC፣ ይሄን ደግሞ AD ብለናል። ስለዚህ ይሄ ኮይል እዚህ ውስጥ ሲገባ ሮቴት ያደርጋል፣ ተርኒንግ ኢፌክት ይፈጠራል because of this external magnet። በኤክስተርናል ማግኔቶች የተፈጠረው ማግኔቲክ ፊልድ ላይን ይሄ ነው። ሁሌ ማግኔቲክ ፊልድ ከኖርዝ ወደ ሳውዝ ነው ረን የሚያደርገው። it indicates in this direction. So this is the direction of external magnetic field. So current የያዘው ዋየር እዚህ ፊልድ ውስጥ ነው ያስቀመጥነው። ስለዚህ ሮቴት የሚያደርገው እንዴት ነው ነው ጥያቄ። So A ላይ ምን ይላል? side AB out of the page AB out of the page ይገፋል and CD into the page ይገፋል ነው የሚላል which means AB ማለት እቺ horizontal part እቺ ፓርት ወደ ውስጥ ትገፋለች እቺ ፓርት ደግሞ ወደ ውጭ ትገፋለች። this is totally wrong ነው። ለምን? ሁሌ ማግኔቲክ ፎርስን ስንፈልግ current carrying wire ላይ we use BIL sin of theta ነው የምንወስደው። ስለዚህ እቺ ቴታ ከ0 እና ከ180 ዲግሪ የተለየች መሆን አለባት። ስለዚህ አሁን ይሄን ስታዩት ቴታ ምንለው በማግኔቲክ ፊልዱና በከረንቱ መካከል ያለውን አንግል ነው። ሶ ይሄን ዋየር ስታዩት ይሄ ዋየር ወይም ይሄን ከረንትና ይሄ ማግኔቲክ ፊልዱ ፓራሌል ናቸው። ፓራሌል ማለት 0 ዲግሪ። ስለዚህ ዋየሩ ወይም ከረንቱ ከፊልዱ ጋር ትይዩ ስለሆነ በመሃላቸው ያለው አንግል 0 ዲግሪ ነው። ሳይን 0 ደግሞ 0 ነው። ስለዚህ ይሄኛው AB ምንም አይነት ፎርስ ኤክስፒሪየንስ አያደርግም። ዲሲም እንደዛው AC እና DC ፎርስ ኤክስፒሪየንስ አያደርግም። ስለዚህ AB እና DC ፎርስ ኤክስፒሪየንስ አያደርጉም ምክንያቱም አንግሉ 0 ዲግሪ ስለሚሆን። አንግሉ ያልኳችሁ በከረንቱና በማግኔቲክ ፊልዱ መካከል ያለው ፓራሌልም አንቲ ፓራሌልም ከሆነ 0 ዲግሪ ስለሆነ ፎርሱን 0 ያደርገዋል። ስለዚህ AB እና DC ምንም አይነት ፎርስ ኤክስፒሪየንስ አያደርጉም። ስለዚህ የመጀመሪያው ኦፕሽን ሮንግ ይሆናል። ቢም ሮንግ የሆነ ስቴትመንት። ሲን ደግሞ ነው ሳይድ BC is out of the page። ስለዚህ BC ወደ ውጭ ይገፋል then AD ደግሞ ወደ ውስጥ ይገፋል ነው የሚለው። AD ማለት BC እቺኛዋ ሳይድ ነች። BC ወደ ውጭ እንደዚህ ትሳባለች፣ DA ደግሞ ወደ ውስጥ ይገባል ነው የሚለው። ሶ ይሄን ቼክ የምናደርገው ራይት ሃንድ ሩል ተጠቅመን ነው። ራይት ሃንድ ሩል ስትጠቀሙ እንዳየነው እዚህ ቀደም ባሉት ጥያቄዎች ላይ ከረንት ተንብ ይገልጿል። ተንብ ከረንት ነው። ፈርስት ፊንገር ፊልድ ነው የሚያሳየን፣ ሰከንድ ፊንገር ፎርስን ያሳየናል። ከረንት ፊልድ ፎርስ፣ ከረንት ፊልድ ፎርስ ይሄን ነው የምንጠቀመው። ስለዚህ ለቢሲ እንይስ። ቢሲ ላይ ከረንት ወዴት ነው? ወደ ላይ ነው። ፊልዱ ደግሞ ከኖርዝ ወደ ሳውዝ ነው የሚሄደው ማግኔቲክ ፊልዱ። ስለዚህ ወደ ቀኝ ይሆናል ማለት ነው። በዚህ በኩል ያለው ቢሲ ወዴት ነው የሚገፋው? ወደ ውስጥ ነው። ሲ ላይ ግን ያለን አውት ኦፍ ዘ ፔጅ ስለሆነ ይሄ ሮንግ ይሆናል ማለት ነው። ዲን ነው BC is into the page ይለናል። BCን ስታዩት ይሄኛውን ተርሚናል ይሄን ሳይድ ነው የምንመለከተው። ይሄኛውን ሳይድ ስትመለከቱት BC ከረንቱ ወደ ላይ ነው፣ ፊልዱ ከኖርዝ ወደ ሳውዝ ነው፣ ወደዛ ነው። ፎርሱ ወደ ውስጥ ይገፋል። ስለዚህ BC ወደ ውስጥ ይገፋል። that's right። DN ደግሞ ነው በዚህ ሳይድ ያለችዋን DN እንያት። DA ላይ ከረንቱ ዞሮ ወደ ታች ነው የሚወርደው። በዚህ በኩል ወደ ላይ ወጥቶ ዞሮ እንዲህ ነው የሚመለሰው። ስለዚህ ከረንቱ DA ላይ ወደ ታች ስለሚሆን ከረንታችን ወደ ታች ይሆናል። ስለዚህ ፊልዳችን ደግሞ ወደ ቀኝ ይሆናል። ሁሌ ፊልድ ከኖርዝ ወደ ሳውዝ ነው የሚሄደው። ስለዚህ ከረንት ወደ ታች ፊልድ ወደ እዛ ፎርስ ወደ ውጭ ነው። ስለዚህ በዚህ በኩል ያለው DA ደግሞ አውት ኦፍ ዘ ፔጅ ይገፋል ማለት ነው። ከረንት ፊልድ ፎርስ አውት ኦፍ ዘ ፔጅ ይገፋል። ስለዚህ DAን ወደ ላይ BCን ወደ ታች በማድረግ
ሁለት ኦፖዚት ፎርስ ይፈጥራል። ይሄ ካፕል ፎርስ የምንላቸው ስለዚህ ተርኒንግ ኢፌክት ይፈጥራል ማለት ነው። ስለዚህ በእንደዚህ አይነት ሚንስ ሮቴት ያደርጋል። እንዲህ ነው ሞተሮች ዲናሞ ውስጥ ምናምን ሮቴሽን የሚፈጠረው በዚህ ፕሪንሲፕል ይሆናል ማለት ነው። 19ኛው ጥያቄ ምንድን ነው የሚለው a thin copper rod of length 1 meter has a mass of 50 gram. What is the minimum current in the rod that would allows it to flow in the magnetic field of 0.1 ቴስላ? ስለዚህ ፍሎት ለማድረግ ነው የተፈለገው። አንድ ዋየር አለን። እዚህ ዋየር ውስጥ ከረንት ፍሎ ያደርጋል። ስለዚህ በማግኔቲክ ፊልድ አማካኝነት ተጠቅመን ይሄ ኮይል ፍሎት እንዲያደርግ ነው አላማችን። ስለዚህ ፍሎት እንዲያደርግ ምን ማድረግ አለብን? ወደ ታች የሚጎትተው ዌቱ ኤምጂ ያለን፣ ወደ ላይ ደግሞ ይህን ሬዚስት የሚያደርግ ማግኔቲክ ፎርስ ሊኖረን ይገባል ፍሎት እንዲያደርግ። ስለዚህ ሚኒመም ከረንቱን ለማወቅ እነዚህ ሁለት ፎርሶች ባላንስ ማድረግ አለባቸው። ስለዚህ ማግኔቲክ ፎርስ ኢኳልስ ቱ ዌት ኦፍ ዘ ኮይል ብለን ነው የምንወስደው። ስለዚህ ማግኔቲክ ፎርሳችን ከረንቱ ኮይሉ ላይ ያለው ማግኔቲክ ፎርስ በፊልዱ አማካኝነት BIL ብለን ማግኘት እንችላለን ኢኳልስ ቱ ኤምጂ። ደን እዚህ ጋር እኛ ዓላማችን ከረንትን መፈለግ ነው። ስለዚህ ቢ እና አይን ለማጥፋት ቦት ሳይድ ኦቨር BL ኦቨር BL እናደርገውና አይ ይቀረናል ከዚህ ሳይድ ኢኳልስ ቱ ኤምጂ ኦቨር BL ይሆንላችኋል። ስለዚህ እዚህ ጋር ማሱ የተሰጠን በግራም ነው፣ ወደ ኪሎግራም መቀየር አለብን። 50 ታይምስ 10 raised to -3 በአንድ ሺህ ማካፈል ማለት ነው። ጂ ደግሞ ግራቪቴሽናል አክሰለሬሽን ነው which is 10 ሜትር ፐር ሰከንድ ስኩዌር ተሰጥቶናል። ዲቫይድድ ባይ ቢ ደግሞ ማግኔቲክ ፊልድ ስትሬንግዝ ነው which is 0.1 አለን። then ሌንግዙ ርዝመቱ 1 ሜትር ነው። ስለዚህ ይሄን ሲምፕሊፋይ አድርጎ መልሱን ማስቀመጥ። ስለዚህ ከታች ነጥባችን እንዲጠፋልን በ10 በቀ እንዲቀላችሁ በ10 በ10 አባዙ። ስለዚህ እቺ ነጥቧ ትወጣለች፣ ከታች አንድ ሆነ ማለት ነው። then ይሄን እዚህ ጋር ብትደምሩት 10 the power of 2 ይሆናል። then እዚህ ጋር 10 the power of 2 እና 10 the power of 3 ፓወራቸው ስለሚደመር 50 times 10 the power of -1 ይሆናል ፓወሩ ስለሚደመር which is ይሄን ማለት ምን ማለት ነው? እዚህ ጋር እቺን 0 አጥተን እዚህ ጋር +1 ማድረግ እንችላለን which give us 5 ampere። ስለዚህ ትክክለኛው መልሳችን 5 ampere C ይሆናል ማለት ነው። ኦኬ 20ኛው ጥያቄ ደግሞ ምንድነው የሚለው What is the purpose of using transformer in electric device? አሁን ደግሞ ስለ ትራንስፎርመር ነው። ስለዚህ ትራንስፎርመርን ኤሌክትሪክ ዲቫይሶች ውስጥ መጠቀም፣ ለምሳሌ ቻርጀራችን፣ የላፕቶፕ፣ የስልክ የተለያዩ ቻርጀሮች ላይ ትራንስፎርመር እንጠቀማለን። ስለዚህ ይህ ትራንስፎርመር መጠቀማችን ምንድነው ጥቅሙ ነው? What's the purpose of using this? A. To transfer mechanical energy into electrical energy. It says mechanical to electrical energy. B. To transform small electrical energy into higher electrical energy. C. To convert electric voltage from one value to another. D. To convert electrical energy to mechanical energy. ይሄ ቀላል ጥያቄ ነው፣ ትንሽ ማስተዋል የሚፈልገው። ስለዚህ ትራንስፎርመር ስራው ትራንስፈር ማድረግ ነው። It transfer electrical energy from one circuit to another by changing voltage. ቮልቴጅን በመቀየር ከአንድ ሰርኪዩት ወደ ሌላ ሰርኪዩት ኤሌክትሪካል ኢነርጂን ትራንስፈር ማድረግ ብቻ ነው ስራው። ስለዚህ ትራንስፈር ሲያደርግ ቮልቴጁን አይደር ይጨምረዋል ወይም ይቀንሰዋል። ይሄን መሰረት በማድረግ ትራንስፎርመር ስቴፕ አፕ እና ስቴፕ ዳውን ትራንስፎርመር ብለን ለሁለት እንከፍለዋለን። ስለዚህ ከነዚህ አማራጮች ውስጥ ትራንስፎርመር ጥቅሙን ኤክስፕሌን የሚያደርግልን the third option ነው፣ ሲ ነው። it used to convert electric voltage from one value to another value። ስለዚህ ቮልቴጅን ከአንድ ቫልዩ ወደ ሌላ ቫልዩ ለመቀየር ነው የሚረዳን which means either ቮልቴጁን ለመጨመር ወይም ቮልቴጅን አውትፑት ቮልቴጅን ለመቀነስ ነው የምንጠቀምበት። ሶ ለምሳሌ ሌላ ኦፕሽኖች የማይሆኑበት ምክንያትን እኔ ኤ ምንድነው የሚለው to transform mechanical energy into electrical energy። ይሄን ስራ የሚሰራልን ማን ነው? ጄነሬተር ነው። ጄነሬተሮች ናቸው ሜካኒካል ኤነርጂን ወደ ኤሌክትሪካል ኤነርጂ የሚቀይሩት። ቢ ላይ to transfer small electrical energy into higher electrical energy። ኢነርጂን እንደዚህ መጨመር መቀነስ neither created nor destroyed። ስለዚህ ኤሌክትሪካል ኢነርጂን እንደዚህ አውትፑት ላይ አሳድጉ የሚያወጣልን ዲቫይስ አንጠቀምም። ዲ ላይ ደግሞ ምን ይላል? to convert electrical energy to mechanical energy። ይሄኛው ደግሞ ማን ነው? ሞተር ነው፣ ኤሌክትሪክ ሞተር ነው ይሄን ስራ የሚሰራልን። ስለዚህ ትክክለኛው የትራንስፎርመር ስራ እዚህ ጋር የገለጽ ነው ቮልቴጅን ከአንድ ቫልዩ ወደ ሌላ ቫልዩ መቀየር ይሆናል ማለት ነው። ኦኬ ወደ ቀጣይ ጥያቄ ስናመራ a long solenoid has 1000 turns
the number of turn is given by 1000 and over the length of 0.4 meter. What current is required to produce the magnetic field strength of pi times 10 the power of -4 Tesla? So እዚህ ጋር ምን ተሰጥቶናል? number of turn አለን፣ length አለን፣ field strength አለን፣ እንዲሁም እዚህ ጋር permeability of free space ተሰጥቷቸዋል። ሶ የተፈለገው amount of current ነው። ስለዚህ ሶሊኖይድ ካለን ሶሊኖይድ ላይ current flow በሚያደርግበት ጊዜ በዙሪያው ላይ magnetic field እንደሚፈጠር አውርተናል። ሶሊኖይድ ካለን እንደዚህ አይነት ጥቅልል coil of wire ሶሊኖይድ ማለት a coil wire with a large number of turn ነው። በውስጡ current flow ሊያደርግ የሚችልበት እንደዚህ አይነት coil of wire ሶሊኖይድ ይባላል። ሶ በዚህ ሶሊኖይድ ውስጥ current flow በሚያደርግበት ጊዜ magnetic field ይፈጠራል በዙሪያው ላይ። ሶ የዚህ magnetic field strength B እንዴት ነው ካልኩሌት የሚደረገው? mu naught times number of turn n per length times I ይሄ ነው ፎርሙላችን magnetic field strength ወይም sometimes n over ln ወይም number of turns per length ቢሰጣችሁ ባጭሩ አንድ ላይ ከተሰጠ small n ብለን መውሰድ እንችላለን። small n ማለት number of turn per length ነው የሚገልጽልን። ስለዚህ እኛ የምንፈልገው current ነው I ለመፈለግ rearrange ፎርሙላውን ስታደርጉት over mu naught both sides ታደርጋላችሁ። permeability ይጠፋል በዚህ ሳይድ therefore b over mu naught ይኖረናል በዛኛው ሳይድ። then እዚች ጋር n over l ለማጥፋት we gonna take the reciprocal በሪሲፕሮካሉ እናባዛለን። በl over n አድርጉት both side። ስለዚህ እንዴት ይሆንልናል? l over n ይመጣል በዚህ ሳይድ። ስለዚህ ከረንትን በቀላሉ በዚህ ፎርሙላ ማግኘት እንችላለን። ሶ ቢን ዲተርማይን b ስንት ተሰጥቶናል? pi times 10 the power of -4 ተሰጥቷቸዋል። this is the value of field strength. then the length of the wire lም ተሰጥቷቸዋል። the length of the wire is how much? is given by 0.4 meter now. So divided by mu permeability አለን እዛ ጋር for pi times 10 the power of -7 times n number of turnaችን ደግሞ it is 1000. so ይሄን ነው ሲምፕሊፋይ የምናደርገው። ስለዚህ በቀላሉ እዚች ጋር ፓይን በፓይ ማጣፋት እንችላለን። ከዛን ምን ማድረግ እንችላለን? የላይኛውንም እዚች ጋር እንዴት ማቃለል እንችላለን? እዚህ ጋር the power of 3 ዜሮችን እዚህኛው ላይ እንደምረው ፕላስ 3 እናድርግ -4 ይሆናል። ሶ ላይ ያለውን ደግሞ እዚች ጋር ዴሲማሏን ባስወጣት 4 times 10 the power of እዚች ጋር -1 ነው ማድረግ 10 the power of -5 ይሆናል divided by ከታች 4 times እዚች ጋር ፕላስ ስደምሩት 10 the power of -4 ይሆንላችኋል። ሶ 4 በ4 ይጣፋል። then ከታች ያለው ወደ ላይ በሚወጣበት ጊዜ minus of minus ስለሚሆን ፕላስ ይሆናል -4 ይሆንላችኋል ሲወጣ ማይነስ ይዞ ስለሚወጣ። ስለዚህ ይሄ ፕላስ ስለሚሆን it will be 10 the power of -1 which is 0.1 ampere ነው። ስለዚህ the correct answer would be A 0.1 ampere ይሆናል ማለት ነው። 22ኛው ጥያቄ if long parallel wire 1 meter apart carry the same current, the force per unit length on each wire is 2 times 10 the power of -7 Newton per meter. The current in each wire is current in የተፈለገ። so አሁን እዚህ ጋር if long wires ያው ሁለት ዋይሮች አሉን። ሁለቱ ዋይሮች wires 1 meter apart በመካከላቸው 1 ሜትር ጋፕ አለ። so carrying the same current ተመሳሳይ current ነው ያዙት which means I1ም I2ም አንድ ናቸው ብለን ነው የምንወስደው። the same amount of current ነው ያለን። then on each እዚህ ጋር ምን ተሰጥቶናል? the number of the amount of force አንዱ ላይ ኤግዛክት የሚያደርገው ፎርስ ተሰጥቶናል። ስለዚህ አሁን እዚህ ጋር የተፈለገው ምንድነው? በሁለቱ ዋይሮች ውስጥ ፍሎ የሚያደርገው የከረንት መጠን። ስለዚህ አስተውሉ እዚህ ጋር እያንዳንዱ ዋየር ከረንት በውስጡ ፍሎ ያደርጋል። ስለዚህ በዙሪያው ላይ ማግኔቲክ ፊልድ ይፈጥራል። ስለዚህ የዚህኛው ማግኔቲክ ፊልድ ከዚህኛው ማግኔቲክ ፊልድ ጋር ኢንተራክት በሚያደርግበት ጊዜ there is a magnetic force። ስለዚህ በሁለቱ ዋይሮች መካከል ምን ይፈጠራል? ማግኔቲክ ፎርስ ይፈጠራል። so ይህን ማግኔቲክ ፎርስ እንዴት ነው ካልኩሌት የምታደርጉት? mu naught permeability of free space times I1 times I2 times the length of the wire L over 2 pi r አድርገን ነው የምንፈልገው።
ስለዚህ እንደዚህ ይሆንልናል ማለት ነው ስለዚህ ሚውናት ስንት ነው እዚህ ጋር ሚውናት permeability free space constant value ስላለን or pi times 10 the power of negative 7ን እንወስዳለን i1 እና i2 እኩል ስለሆኑ just it will be I squared ይሆንላችኋል I squared times L length the length of two parallel wire 1 meter apart so on each length ነው የሚለው per length ነው የሚለው ስለዚህ per length ስለሆነ you can consider just 1 meter ማሰብ ትችላላችሁ or just L as it is እዚህ ጋር ይቆየን per length over ምን አለን 2 pi r በመካከላቸው ያለው ጋፕ ስንት ነው 1 meter so እንደዚህ ይሆንልናል then እዚህ ጋር f አላችሁ ስለዚህ እዚህ ጋር የተሰጠን force per length ስለሆነ length 1 ወደዛኛው ሳይድ እናንጣት over L በL ይጣፋል ስለዚህ force per lengthአችን አሁን እናውቀዋለን which is 2 times 10 the power of negative 7 equals to በዚህ ሳይድ ያለውን ብታቃሉት በ2 pi and በ2 pi 2 ይሆንላችኋል ስለዚህ 2 times 10 the power of minus 7 ይሆንላችኋል which is I squared ስለዚህ iን ስለምንፈልግ በሁለቱም ሳይድ 2 times 10 the power of minus 7 over 2 times 10 the power of minus 7 ሲጣፋልን I squared ምን ይሆንላችኋል I squared ማለት ይሄ ሲካለል አንድ ይሆናል so under roots ብትወጡትም still I 1 ይሆናል ስለዚህ በሁለቱ ዋይሮች መካከል ውስጥ ያለው የከረንት መጠን 1 አምፒር ይሆናል so እዚች ጋር አስተውሉ 1 ኩለም ይሄ ለማሳሳት የተቀመጠ ነው ዩኒቱን አስተውሉ ኩለም ነው ኩለም የቻርጅ ዩኒት እንጂ የከረንት ዩኒት አይደለም ከረንት በአምፒር ነው የሚገለጸው so ይሄን ይመስላል the next question 23 ላይ ምንድነው የሚለው an electromotive force of 4 volts is induced in a coil when the current in the changes at the rate of 60 ampere per second what is the inductance of the coil አሁን ስለ ኢንዳክታንስ ነው ጥያቄ ስለዚህ ኢንዳክታንስ ላይ ወይም self inductance ብንወስድ we gonna take E ወይም the induced electromotive force equals to minus self inductance L times change in I per change in time so አሁን የተፈለገው L ነው self inductance ስለዚህ self inductance ወይም just we can put the numbers E ተሰጥቷቸዋል which is 4 volts ነው so negative L change in I over change in T ምን ተሰጥቷቸዋል that is 60 ampere per second ተሰጥቷቸዋል ስለዚህ ኢንዳክታንሱን ለማስቀረት over 16 ampere per second over 16 ampere per second ማለት ትችላላችሁ ይሄ በዚህ ስለሚጣፋ self inductanceአችን L ምን ይሆናል ማለት ነው easily L will be minus 0.25 Henry ይሆናል ማለት ነው so this negative actually it refers direction so length law explain ለማድረግ ስለሆነ the magnitude of L will be 0.25 Henry ይሆንላችኋል ስለዚህ መልሳችን D 0.25 Henry ይሆናል ማለት ነው okay so ወደ ቀጣይ ጥያቄ ስናመራ 24ኛው ጥያቄ ላይ ምንድነው የሚለው a coil consists of two turns of wire each turn is a square of side 40 centimeter and a uniform magnetic field is directed perpendicular to the plane of the coil if the field changes linearly from 0 to 0.5 Tesla in 0.25 second what is the magnitude of induced electromotive force in the coil while the field is changing so አሁን እዚህ ጋር ምንድነው የተፈለገው the induced electromotive force so induced electromotive force calculate ለማድረግ we gonna apply Faraday's law so እንዴት ነው የምንሰራው negative of number of turns change of flux over change in T እንወስዳለን so እዚህ ጋር ምን ተሰጥቷል number of turn ሁለት ተሰጥቷቸዋል then እዚህ ጋር side of the square ስለዚህ እያንዳንዱ cross sectional areaው ማወቅ ይቻላል 4 cm 40 cm 40 cm ተሰጥቷቸዋል ስለዚህ ፍላክስ አልተሰጠንም ፊልድ ስትሬንግዝ B ተሰጥቷቸዋል እዚህ ጋር ኤሪያው የተሰጠው ፊልድን ተጠቅመን ፍላክስን ለማግኘት ነው then ታይምም እዚህ ጋር ተሰጥቷቸዋል easily ስለዚህ አሁን ምንድነው የምንፈልገው እኛ E ወይም electromotive force ነው የምንፈልገው ስለዚህ እዚህ ላይ substitute ማድረግ ነው ስለዚህ መጀመሪያ change in flux ካልኩሌት ማድረግ ትችላላችሁ
ቼንጂንግ ፍላክስ ማለት ፋይናል ፍላክስ ማይነስ ኢኒሻል ፍላክስ ማለት ነው። ፋይናል ፍላክስ ማለት ቢ ፋይናል ማይነስ ኤ ማይነስ ቢ ኢኒሻል ታይምስ ኤ ይሆናል ማለት ነው። ሶ ቢ ፋይናላችን ማን ነው? ፋይናል ፍላክስ ምንድነው? ኢፍ the field is linearly changed from 0 to 0.5 ነው። ስለዚህ ኢኒሻላችን ኦልሬዲ 0 እንደሆነ እናውቃለን። ምክንያቱም ቢ ኢኒሻል 0 ስለሆነ ያጠፋዋል። ሶ ቢ ፋይናል 0.5 ቴስላ አለን። ሲባዛ ክሮስ ሴክሽናል ኤሪያው ደግሞ እዚህ ጋር የተሰጣችሁን ሁለቱን ሳይዶች ስኩዌር ስለሆነ ሳይድ ስኩዌር ማለት ነው። ሶ 40 ሲባዛ በ40 ነው የምናደርገው። 40 ሲባዛ በ40 1600 ታይምስ፣ ግን ይሄ በሴንቲሜትር ነው። ሶ በሜትር ለመግለጽ it must be multiplied with in the power of negative form እንደዚህ አድርገን እንገልጸዋለን። ስለዚህ ይህን ሁለቱን ቁጥሮችን በቀላሉ ማባዛት እንችላለን። ስለዚህ 0.5 ታይምስ ይሄኛው ስንት ይመጣላችኋል? 800 ታይምስ 10 the power of negative 4 ይሆንልናል። ስለዚህ ይሄኛውን ደግሞ በፕሮፐር ሳይንቲፊክ ኖቴሽን ለመግለጽ ሁለቱን ዜሮ በማጥፋት እዚህ ጋር ፕላስ 2 ማድረግ። ስለዚህ 8 ታይምስ 10 the power of ኔጌቲቭ 2 ይሆንልናል። ይሄ ቼንጂንግ ፍላክሳችን ይሄን ያህል ይሆናል ማለት ነው። ስለዚህ ሰብስቲቲዩት ማድረግ ነው ከዚህ በኋላ። ስለዚህ ማይነስ ኦፍ ነምበር ኦፍ ተርናችን ስንት ነው? 2 ነው። ቼንጂንግ ፍላክስ ደግሞ 8 ታይምስ 10 the power of ኔጌቲቭ 2 አለን። ታይም አለን ከታች። ታይሙ የተሰጠን ስንት ነው? 0.25 ሰከንድ ነው። ስለዚህ በቀላሉ 2 ታይምስ 8 ዲቫይድድ ባይ 0.25 ነው የሚሆነው። ስለዚህ ይሄ ስንት ይመጣላችኋል? 64 ታይምስ 10 the power of ማይነስ ይሆንልናል። ስለዚህ ይሄ ኔጌቲቭ 2 ማለት ማካፈል ነው። በመቶ ማካፈል ስለሆነ 0.64 ቮልት ይሆናል። ኔጌቲቭ ሳይኑ ጀስት ኢንዲኬት ዳይሬክሽን። ስለዚህ 0.64 ቮልትስ ኢንዲዩስ ይደረጋል ማለት ነው። 25ኛው ጥያቄ a wire carries a steady current of 2.4 ampere. This is current. Then a straight section of the wire is 75 centimeter long. This is the length of the wire. Then lies along x-axis within a uniform magnetic field B perpendicular to the wire. If the force on the section of the wire is 2.88 Newton in the negative y direction, the magnetic field strength will be, the question is magnetic field. So to calculate magnetic force on a current carrying wire, BIL sine of theta ነው። because here 90 degree ነው ይለናል። sin 90 degree ደግሞ 1 ነው። so we don't have to write it አንድ ስለሆነ። ስለዚህ የምንፈልገው እኛ እዚህ ጋር ምንድነው? magnetic field strength B ነው። B ለመፈለግ over IL ማድረግ ነው። በሁለቱም ሳይድ F over IL ይቀራቸዋል። so the magnetic force is given by 2.88 ሲሆን current ደግሞ 2.4 ampere አለን። the length of the wire 75 centimeter ነው። ስለዚህ 75 times 10 the power of negative 2 ይሆናል። ዩኒቱን ፕሮፐርሊ መግለጻችሁን እርግጠኛ ሆኑ እንዳያሳስታችሁ። ሁሌ ስትሰሩ በኤስአይ ዩኒት መገለጹን ቼክ አድርጉ፣ ካልሆነ ስህተት ይሆናል ማለት ነው። ሶ ከታች ያለውን ብታባዙት መጀመሪያ 180 ይሆናል። ዲናሚኔተር ላይ 2.88 over 180 times 10 the power of 2 ይሆንላችኋል። then 2.88ን በ180 ስታካፍሉት it will be ይሄ ከታች ያለው ኔጌቲቭ 2 ነው 0.016 ይሆናል። then እቺ ፓወር ወደ ላይ ስትወጣ ፖዚቲቭ 2 ትሆናለች። ስለዚህ ፖዚቲቭ 2 ሲሆን 2 shift ስናደርግ 1.6 ቴስላ ይሆናል። this is the amount of field strength. so the answer would be B ይሆናል ማለት ነው። I hope ግልጽ እንደሆነላችሁ ተስፋ አደርጋለሁ። okay number 26, the magnetic force that acts on a charged Q moving with a velocity v in a magnetic field B. so እዚህ ጋር ምን አለን? charged particle አለን። የሆነ magnetic field ውስጥ ይሄ charged particle Q በሆነ ስፒድ v ምን ውስጥ ገባ? የሆነ magnetic field ውስጥ ገባ። magnetic field ውስጥ ሲገባ clearly it experience force. so experience force ያደርጋል። ስለዚህ ይሄ magnetic force ምን ይሆናል ነው? so magnetic force decrease as the angle between V and B increases from 90 to 180 degree. B increases, the force
will increase as the angle of V and B increases from 90 degree to 180 degree. C can vary with the magnitude of Q, not with with that of V and B ነው የሚለው። D ላይ can vary with the magnitude of V and B but not with the magnitude of Q ነው የሚለው። ስለዚህ ፎርሱ እዚህኛው ላይ ሲ ላይ ፎርሱ በምን አፌክት ይደረጋል? በኪው ማግኒቲዩድ ላይ አፌክት ይደረጋል። ነገር ግን በቪ እና በቢ ማግኒቲዩድ ላይ ዲፔንደንት አይደለም እያለን ነው። ዲ ላይ ደግሞ በቪ እና በቢ ማግኒቲዩድ ላይ ዲፔንድ ይሆናል፣ ግን በኪው ላይ ዲፔንድ አይሆንም ነው የሚለው። ስለዚህ መጀመሪያ ይህን ጥያቄ ለመመለስ ፎርሙላውን ማስታወስ ይጠበቅብናል። ሶ አንድ ቻርጅድ ፓርቲክል በማግኔቲክ ፊልድ ውስጥ በሚጓዝበት ጊዜ ይሄ ቻርጅድ ፓርቲክል when it is in motion በሆነ ስፒድ እንቅስቃሴ ውስጥ ሲሆን እንደ ከረንት ኮንሲደር ስለሚደረግ ወይ ሙቪንግ ቻርጅ ነው። ሙቪንግ ቻርጅ ደግሞ ምን መፍጠር ይችላል? because of its speed it produce its own magnetic field የራሱን ማግኔቲክ ፊልድ ይፈጥራል። ስለዚህ የራሱን ማግኔቲክ ፊልድ ከፈጠረ ኤክስተርናል ማግኔቲክ ፊልድ ውስጥ ያለው የውጩ ማግኔቲክ ፊልድ ጋር የሱ ማግኔቲክ ፊልድ ኢንተራክት ያደርጋል። ስለዚህ እነዚህ ሁለቱ ማግኔቲክ ፊልዶች ማግኔቲክ ፎርስ ይፈጥራሉ። ስለዚህ ፓርቲክሉ ማግኔቲክ ፎርስ ኤክስፔሪየንስ ያደርጋል። ስለዚህ ይሄ ማግኔቲክ ፎርስን እንዴት ነው የምትፈልጉት? BQV sin of theta አድርገን ካልኩሌት ማድረግ እንችላለን። This give us the magnitude of the magnetic force experienced by the charged particle. So B ምንድነው የሚገልጸው? The magnitude of the field ነው። Q the charge carried by the particle ሲሆን V ደግሞ the speed of the particle ስትሆን theta ደግሞ the angle between B and V ነው። በሁለቱ መካከል ያለውን አንግል ነው የሚገልጽልን። ስለዚህ clearly C እና D እንደማይሆኑ በዚሁ ማወቅ እንችላለን። ምክንያቱም B ላይም V ላይም Q ላይም ዲፔንደንት ነው ማለት ነው ፎርሱ። እሺ ሶ መልሳችን ወይ A ወይ B ነው። ከሁለቱ ደግሞ አስተውለን መምረጥ ነው የሚጠበቅብን። ሶ አሁን ስለ ሳይን ቫልዩ ነው ማስተዋወስ ያለባችሁ። አሁን A ላይ አንግሉ ከ90 ወደ 180 ዲግሪ ነው የተቀየረው። 90 ዲግሪ ላይ ሲሆን ማክሲመም ቫልዩ ሳይን ቫልዩ 1 ይመጣል። 180 ላይ ሲሆን 0 ይሆናል። ስለዚህ ከ90 ዲግሪ ወደ 180 ዲግሪ ሲቀየር ማግኔቲክ ፎርሱ ይቀንሳል ነው የሚለው። that's obviously true። ስለዚህ the answer would be A ነው። መልሳችን A ይሆናል። ስለዚህ ትክክለኛው መልስ A ነው። ምክንያቱም ልክ 90 ዲግሪ እዚህ ጋር ብታስገቡ ይሄ ሳይን ቫልዩ 1 ስለሚሆን ማክሲመም BQV ይሰጣችኋል። ነገር ግን 180 ዲግሪ ሲሆን ይሄ ሳይን ቫልዩ 0 ስለሚመጣ ኦቨርኦል ፕሮዳክቱን 0 ያደርገዋል። ስለዚህ ክሊርሊ እየቀነሰ ነው ማለት ነው። ማግኔቲክ ፎርሱ እንዲቀንስ አድርጎታል። ስለዚህ ዲክሪስ ስለሚል ትክክለኛው መልሳችን A ይሆናል ማለት ነው። ወደ 27ኛው ጥያቄ ስናመራ which one of the following is correct about magnetic flux? ስለ magnetic flux ትክክል የሆነው ነው የምንመርጠው። A the magnetic flux in a coil increases when the strength of the magnetic field decreases. B the SI unit of magnetic flux is Tesla per meter square. C the magnetic flux in a coil doesn't depend on the strength of the magnetic field. D the SI unit of magnetic flux is Tesla meter square ነው የሚለው። ሶ ይሄን በተደጋጋሚ ስለሰራ ነው I hope ግልጽ ነው ብዬ አስባለሁ። ሶ the right answer would be D Tesla meter square ነው which is Weber ብለን ያልነው። Weber would be the SI unit of magnetic flux. ሶ ትክክለኛው መልሳችን D ይሆናል ማለት ነው። And tonight the magnetic flux in a coil increases when the strength of the magnetic field decreases ነው የሚለው። ፎልስ ነው። ይሄ ፎርሙላው እንዴት ነው? ማግኔቲክ ፍላክስ ስትፈልጉ ፍላክስ ማለት B times A ነው። B ደግሞ ሲጨምር ይጨምራል፣ ሲቀንስ ይቀንሳል። ስለዚህ እዚህ ጋር ምንድነው የሚለው? ማግኔቲክ ፊልድ ስትሬንግዝ ሲቀንስ ዲክሪዝ ሲያደርግ ማግኔቲክ ፍላክስ ይጨምራል። ሶ ዳትስ ሮንግ ነው። ኢንቨርስሊ ፕሮፖርሽን ናቸው እያለን ነው አይደለም። ቢ ላይ the SI unit of magnetic flux is Tesla meter per meter square ነው የሚለው። that's not right። ምክንያቱም B ቴስላ ነው፣ ኤሪያ ሜትር ስኩዌር ነው። ስለዚህ ፕሮዳክት ነው እንጂ ሲካፈል አይደለም። ሲ ላይ ደግሞ the magnetic flux in a coil doesn't depend on the strength of the magnetic field. that's totally wrong ነው። so B ላይ dependent ነው። so the right answer would be G ነው። question 28 two long wires of the same length and cross-sectional area carrying the same amount of current. Which one of the following statement is correct about the magnetic field and the magnetic force in the wire? So ትክክለኛውን መልስ ነው የምንመርጠው። አሁን ምን አላቸው? ሴም ሌንግዝ እና ሴም ክሮስ ሴክሽን ኤሪያ አላቸው። እንዲሁም they carry the same amount of current ከረንታቸውም ኢኳል ነው። so
በሁለቱ ዋየሮች መካከል ያለውን magnetic field እና magnetic force ነው explain የምናደርገው so ምንድነው የሚለው a the magnetic field is 0 in the midpoint between the wires when the currents are in the same direction ይላል ስለዚህ ይሄ ማለት ምን ማለት ነው ሁለት ዋየሮች እንደዚህ ያሉን እኩል ሌንግዝ ያላቸው ሁለት ዋየሮች አሉ ስለዚህ ሁለቱ ዋየሮች ላይ if current in the same direction ከሆነ ለምሳሌ የዚህ current ወደዚህ የዚህኛው ወደዚህ ከሆነ current ወደዚህ ከሆነ ስለዚህ somewhere at the midpoint ላይ magnetic fieldአቸው 0 ነው የሚለው net magnetic field 0 ይሆናል ነው የሚለው so ይሄ ማለት ምን ማለት ነው እንዴት ነው ዲተርማይን የምናደርገው መጀመሪያ ምን ታደርጋላችሁ ራይት ሃንድ ሩል እንጠቀማለን ለሁለቱ ዋየሮች ራይት ሃንድ ሩል ስትጠቀሙ ለስትሬት ከረንት ኬሪንግ ዋየር thumb finger indicate current and the four fingers the wrist fingers indicate the direction of magnetic field ስለዚህ አሁን ከረንቱ ወደ ቀኝ ነው እስክሪብቶአችሁ መጠቀም ትችላላችሁ በቀላሉ ስለዚህ ተንባችሁን ወደ ቀኝ አድርጋችሁ እስክሪብቶአችሁን ከርል አድርጋችሁ ለመያዝ ሞክሩ ስለዚህ በታችኛው ሳይድ እጃችሁ ይገባና እጃችሁ በላይ በኩል ዞሮ ነው የሚወጣው ስለዚህ x በታች ነው which means magnetic field በታች ይገባል በላይ በኩል ዞሮ ይወጣል ይያለ ነው ለታችኛውም እንደዛው ነው ራይት ሃንድ ሩል ስትሰሩ magnetic field እጃችሁ በታች በኩል ከርል ያደርግና በላይ በኩል ይወጣል ስለዚህ x በታች ዶት በላይ x ማለት into the page ነው ፊልዱ በዛ በኩል ይገባል ማለት ነው ዶት ስንል ደግሞ በላይኛው ሳይድ magnetic field ዞሮ ይወጣል ይያለ ነው so clearly እዚህ ጋር ስታዩ somewhere between the two wires እዚህ midpoint ላይ ስናየው net fieldን እንዴት ነው የምንፈልገው አሁን net field እዚህ ጋር ለማግኘት አንደኛው ከዋየር 1 ከመጀመሪያው ዋየር ወይም ከከረንት አንድ የሚመጣው ፊልድ አለን ሁለተኛው ደግሞ ከታችኛው ከረንት የሚመጣው ፊልድ አለን ስለዚህ ሁለቱም ፊልዶች ነው ሪዛልታንት የምንፈልገው ስለዚህ b ደግሞ ቬክተር ስለሆነ net fieldን ስትፈልጉ ቬክተር አዲሽን ሩልን ነው የምትከተሉት which means same direction ሲሆን ይደመራል opposite ሲሆን ይቀናነሳል so somewhere at the middle point ላይ ስትመጡ የላይኛው x ነው የታችኛው ዶት ነው ስለዚህ የላይኛው ፊልድ ወደ ውስጥ ሲገባ የታችኛው ፊልድ ደግሞ ወደ ውጭ ይወጣል which means totally opposite ናቸው opposite ከሆኑ ይቀናነሳሉ according to vector addition rule ሲቀናነሱ ሁለቱ ይጣፋሉ ዜሮ ይሆናል ስለዚህ it's correct ዜሮ የሆነው ለምንድን ነው same amount of current same ከሁለቱ ይሄ ፖይንት ከሁለቱም እኩል ሚድ ፖይንት ላይ ነው የሚገኘው ስለዚህ እያንዳንዱ ከረንት ስትፈልጉ ፒን ስትፈልጉ ሚውናት i over 2 pi r ስለሆነ ኢኳል ይሆናል የሁለቱም so the same magnitude ስለሚኖራቸው ይጣፋውና ዜሮ ይሰጡናል ስለዚህ option a is the right statement correct ነው ማለት ነው b ላይ the force between the wire is attractive when they carry current in opposite direction ይላል ይሄ ማለት ምንድነው ሁለት ዋየሮች አሉን ከረንታቸው in opposite direction ከሆነ which means let's make this one to the right and this one is to the left አሁንም ባላችሁበት በስክሪፕቷችሁ right hand ሩልን አፕላይ ለማድረግ ሞክሩ በቀላሉ መስራት ስለሚቻል ስለዚህ ወደ ቀኝ ፍሎ የሚያደርገው ዋየሩ ላይ ተንባችሁን ቀኝ እጃችሁን ማስተውሉ የምትጠቀሙት ወደ ቀኝ በማድረግ ተንባችሁን ወደ ቀኝ ፖይንት እንዲያደርግ አድርጋችሁ ስክሪፕቶ ለመያዝ ሞክሩ ስትይዙት ግራስፕ በምታደርጉበት ጊዜ በታችኛው ሳይድ እጃችሁ ይገባና በላይኛው ሳይድ ዞሮ ነው የሚወጣው ስለዚህ magnetic ፊልዱም እንደዛ ነው የሚዞረው አራቱ ጣቶቻችን the direction of magnetic fieldን ያሳዩናል ለታችኛው ዋየር ደግሞ ከረንቱ ወደ ግራ ነው ስለዚህ አሁን ደግሞ ተንባችሁን ወደ ሪቨርስ ወደ ግራ ታዞሩታላችሁ ከዛን ስክሪፕቶ ነው የምትይዙት ስትይዙት በላይ በኩል እጃችሁን አዞራችሁ በታች በኩል ነው የምታወጡት እንደዚህ ነው የሚወጣው ስለዚህ ሁለቱ ዋየሮች እዚህ ጋር ያለን አትራክት ይደራረጋሉ ነው አትራክት ይደራረጋሉ ወይ የሚለውን ለማየት የፊልዱን አቅጣጫ ማየት ነው ስለዚህ x ነው የሚለው አሁን መሃል ላይ በሁለቱ መካከል ያለው x ነው x ማለት into ማለት ነው ወደ ውስጥ የሚገባበት which means you can consider like south እንደማለት ነው south እና south ደግሞ according to law of magnetism like poles repel each other ስለዚህ attract ሳይሆን መሆን የነበረበት repel ነው መሆን ያለበት so current in opposite direction ሲሆን they will repel each other አስተውሉ c ላይ ደግሞ ምንድነው የሚለው the magnetic field between the wire reinforce each other when the current is in the same direction ይላል current in the same direction ሲሆን reinforce አያደርጉም ራሳቸው they cancel out ይጠፋፋሉ reinforce የሚያደርጉት በተቃራኒ ሲሆን ነው እዚህ ጋር b ላይ እንዳየነው x ነው ለምሳሌ x ማለት same direction ስለሆነ ይደማመራሉ በዚህ ጊዜ ይደመራል that would be the right one ስለዚህ in opposition reinforce አያደርጉም
I mean same direction ሲሆን current reinforce አያደርግም wrong ይሆናል D ላይ the magnetic field due to one is proportional to the current through the other wires ነው የሚለው ይሄ totally wrong ነው so magnetic field በራሱ ላይ ነው dependent የሚሆነው በራሱ በዋይሩ ላይ ባለው current እንጂ በሌላኛው ዋየር ላይ አይደለም dependent የሚሆነው ስለዚህ the right statement would be A ነው የሚሆነው ማለት ነው okay number 29 ላይ ስንመጣ self inductance is a quantity that describes self inductance እና mutual inductance የሚባላል so generally መጀመሪያ inductance ማለት ምንድነው የሚለውን እስቲ briefly explain ለማድረግ ልሞክር እስቲ inductance ስንል it is one of the property of an electric circuit which produce current due to the changing current on itself ነው በራሱ በአንድ ዋየር በአንድ ኮይል ላይ current በመቀየር ወይም changing current ወይም changing magnetic field በመኖሩ ምክንያት ራሱ ላይ ምን ይፈጥራል current ይፈጥራል ይሄ ፕሮፐርቲ የሰርኪቶች ይሄ ፕሮፐርቲ ምን ይባላል ኢንዳክታንስ እንለዋለን so እዚህ ጥያቄ ላይ የተጠየቀው ስለ self inductance ነው self inductance is a quantity that describes a the number of turns in the circuit b the inductions of an electric field by an AC current in a lone coil c the induction of a magnetic field by an AC current in a lone coil d the steady state current in a coil ነው የሚለው ስለዚህ ያው ይሄን ከመመለሳችን በፊት ሁለት አይነት ኢንዳክታንሶች አሉ self inductance እና mutual inductance ምንላቸው mutual inductance self inductance ምንለው we will have a single circuit አንድ ሰርኪት ይኖረናል ይሄ ሰርኪት ላይ source of voltage ይኖረናል AC voltage source አለን ብለን እናስብ እዚህ ጋር AC source ነው ስለዚህ እዚህ ላይ ያለው AC source ሲሆን AC source ከሆነ ከረንቱ ይቀያየራል ከረንቱ በሚቀያየርበት ጊዜ ዳይሬክሽኑ magnetic field ይቀያየራል እዚሁ ሰርኪት ላይ እዚሁ ኮይል ላይ magnetic field alter ያደርጋል ይቀያየራል magnetic field ተቀየረ ማለት there is changing flux አለ changing flux ካለ ደግሞ induce electromotive force አለ ስለዚህ አንድ ሰርኪት ላይ በራሱ ሰርኪት ላይ ባለው ከረንት መቀያየር ምክንያት electromotive force የሚፈጠር ከሆነ ይሄ self inductance እንለዋለን mutual inductance ደግሞ ምንለው we will have two coils አንድ ኮይል ይኖረናል እዚህ ጋር alternating current source ይኖረናል then there is another coil here let's say galvanometer ወይም ammeter አለን ብለን እንበለዚህ ጋር then እዚህኛው ኮይል 1 ላይ እና ይሄን ኮይል 2 ብትሉት ኮይል 1 ላይ ከረንቱ ሲቀያየር እዚህ ውስጥ ያለው magnetic field ይሄኛውን ፊልድ ይቆርጣል ይቀያየራል magnetic field ይቀያየራል ስለዚህ የዚህ magnetic field የዚህ current መቀያየር እዚህ ላይ ያለው current alter ማድረጉ current መቀያየሩ ምኑን እንዲቀየር ያደርጋል magnetic field እንዲቀያየር ያደርጋል magnetic field ሲቀያየር ደግሞ changing flux ይኖራል changing flux ካለ ደግሞ electromotive force ይፈጠራል ስለዚህ የመጀመሪያው ኮይል ላይ የሚሰራው ነገር ሁሉ ምን ላይ ሁለተኛው ኮይል ላይ changing flux እንዲፈጠር ያደርጋል so ሁለተኛው ኮይል ላይ electromotive force ይፈጠራል so mutual ነው ስለዚህ አንድ ኮይል ላይ electromotive force ይፈጠራል ነገር ግን ይሄ የሚፈጠረው በሌላኛው ኮይል ላይ ባለው changing current ከሆነ ይሄ mutual ብለን እንጠራዋለን ስለዚህ self እና mutual ልዩነታቸው ይሄን ይመስላል ስለዚህ ወደ ጥያቄው ስንመለስ self inductance is a quantity that describes the induction of electric so the number of turn ይሄ clearly ማይሆን ነው D the steady state of current in a coil is not true so B ላይ ስትመጡ the induction of an electric current field by an AC current in a lone coil is not true electric field ሳይሆን magnetic field መፈጠርን ነው describe የሚያደርግልን self inductance ስለዚህ self inductance describe የሚያደርግልን ምንድነው the induction of magnetic field by AC current in lone coil በራሱ ባለው ኮይል በAC current አማካኝነት magnetic field መፈጠር ያን ነው explain የሚያደርግልን so the right answer would be C ይሆናል ማለት ነው number 30 which conversion process forms the basis for the function of electric generator ስለዚህ electric generator ላይ ይሄኛውም ላይ የሆነ ከዚህ በፊት አንድ ጥያቄ አይተናል ስለ generator ስለዚህ የትኛው ፕሮሰስ ነው የሚካሄደው generator ላይ ነው alternating current in direct B mechanical energy to electrical energy C electrical energy to mechanical energy D low voltage to high or vice versa ነው የሚለው ስለዚህ the right answer on generator
obviously መብራት ሲጠፋ ነው የምናበረው። ለምሳሌ ለቀላሉ ሪኮል እንድታደርጉት የምንፈልገው ኤሌክትሪካል ኢነርጂ ለማግኘት ነው። ድምፅ አለ፣ ጩኸት አለ፣ ሮቴት ስለሚያደርግ which means ሜካኒካል ኢነርጂን ወደ ኤሌክትሪካል ኢነርጂ ነው ኮንቨርት የሚያደርገው ቤዚካሊ። ስለዚህ the right answer would be B ነው የሚሆነው። ሶ ኤሲ ከረንትን ወደ ዲሲ ከረንት ወደ ዳይሬክት ከረንት የሚቀይርልን ማን ነው? ዳዮድ ነው። ይህን ስራ የሚሰሩልን ዳዮዶች ናቸው። ሲ ላይ ደግሞ ምን ይላል? ኤሌክትሪካል ኢነርጂ ቱ ሜካኒካል ኢነርጂ። ኤሌክትሪካል ኢነርጂን ወደ ሜካኒካል የሚቀይረው ደግሞ ጀስት ሞተር ነው፣ ኤሌክትሪክ ሞተር ነው። ዲ ላይ ደግሞ ሎ ቮልቴጅ ቱ ሃይ ኦር ቫይስ ቨርሳ፣ ቮልቴጅን በመቀየር ኢነርጂን ትራንስፈር የሚያደርገው ደግሞ ትራንስፎርመር ነው። ትራንስፎርመር ይሆንልናል ማለት ነው። ስለዚህ ይህን ይመስላል። ኦኬ a positively charged particle of charge 3.2 times 10 to the power of minus 19 coulomb is moving parallel to x-axis with the speed of 1000 meters per second in a magnetic field of 0.5 Tesla parallel to y-axis as shown in the diagram. What is the magnetic force on the charged particle? ስለዚህ አሁን እዚህ ጋር ፓርቲክሉ በዚህኛው ሳይድ እየሄደ ነው። እንቅስቃሴው አሎንግ ኤክስ አክሲስ እየተጓዘ ነው። ፊልዱ ከፓርቲክሉ ጋር ማግኔቲክ ፊልዱ ደግሞ በዋይ አክሲስ ላይ ነው ያለው። ስለዚህ ኤክስ እና ዋይ ፐርፔንዲኩላር ናቸው። ስለዚህ በፊልዱና በቬሎሲቲ መካከል ያለው አንግል 90 ዲግሪ ነው። ስለዚህ ማግኔቲዩዱን ስትፈልጉ ኤፍ ኢኳልስ ቱ ቢኪዩቪ ሳይን ኦፍ ቴታ ነው። ሳይን ኦፍ 90 ዲግሪ አንድ ስለሆነ ጀስት ቢኪዩቪ ብለን መስራት እንችላለን። ስለዚህ ቢ ስንት ተሰጥቷቸዋል? ፊልድ ስትሬንግዛችሁ 0.5 ነው። the amount of charge ደግሞ 3.2 times in the power of minus 19 ሲሆን ቬሎሲቲው ደግሞ 1000 ይሆንላችኋል። 1000 ስለዚህ ይሄን ሲባዛ 1.6 ይመጣል። እዚች ጋር ያለችው 30 እዚች ጋር ብትደምሯት in the power of minus 16 ኒውተን ይሆናል። ስለዚህ actually ምንም አሻሚ ነገር የለውም፣ ዲ ነው መልሱ። ነገር ግን sometimes a ለምሳሌ 1.6 ቢሆንና እዚህ ጋር ኔጌቲቭ ዜድ አክሲስ እዚህ ጋር ፖዚቲቭ ዜድ አክሲስ ይላል። በዚህ ጊዜ እንዴት ነው ዲፈረንሺየት የምታደርጉት? ራይት ሃንድ ሩል ተጠቅማችሁ ነው። ስለዚህ ራይት ሃንድ ሩል ስንጠቀም ቬሎሲቲው በተምፕ ፈርስት ፊንገር ፊልዱን ይሄ ሰከንድ ፊንገር ደግሞ ፎርስ ይሆናል። ስለዚህ ቬሎሲቲው በኤክስ አክሲስ ነው፣ ፊልዱ በዋይ አክሲስ ነው። ስለዚህ ፎርሱ ወዴት ነው ፖይንት የሚያደርገው? ቱ ዘ ፖዚቲቭ ዜድ አክሲስ። ስለዚህ መሆን ያለበት ፖዚቲቭ ዜድ አክሲስ ኢቭን ኢፍ ኤ እና ዲ ቁጥራቸው ማግኒቲዩዳቸው እኩል ቢሆን ራሱ right hand rule properly በመጠቀም we can differentiate the direction of the force. አስተውሉ፣ velocity, field and force. So this gives us the right direction of the force. ስለዚህ positive z axis ይሆንልናል ማለት ነው። So this is all about. Question number 32. Which one of the following is not correct about magnetic field? ስለ magnetic field true ያልሆነ ነው የምንመርጠው። A ምን ይላል? magnetic field lines are closed. B magnetic monopole exists. C the closer the field lines are, the stronger the magnetic field. D the magnetic field is produced by moving charge. So ትክክለኛ ያልሆነ ነው የምንመርጠው እዚህ ጋር። So magnetic field lines are closed line. Of course that's always true ነው። magnetic field ለምሳሌ ይሄ ኖርዝ ይሄ ባር ማግኔት እንውሰድና ኖርዝ እና ሳውዝ አለን። ሁሌ magnetic field ላይኖቹ ከኖርዝ ወደ ሳውዝ በውጭ በኩል ረን ሲያደርጉ በውስጥ በኩል ከሳውዝ ወደ ኖርዝ ይቀጥላሉ። which means closed loop ነው፣ ምንም ክፍት የለም፣ ፓዙ ዝግ ነው ማለት ነው። ስለዚህ ይሄ obviously true ነው። B there is a monopolist exists. That's not true. false ነው። ሞኖፖል የሚባል ነገር የለም on the earth. always dipole ነው። የፈለገ ያህል ብንሰባብረው አንድን ማግኔት ኖርዝ ፖልን ከሳውዝ ፖል አይነጠልም፣ ሌላ ዴቨሎፕ ያደርጋል። ስለዚህ always ኖርዝ ፖል እና ሳውዝ ፖል they cannot be separated. So C ላይ ደግሞ ምን ይላል? the closer the lines are, the stronger the field lines, which means በጣም ጥቅጥቅ ካሉ ፊልድ ላይኖቹ እዛ ቦታ ላይ ምን አለን ማለት ነው? strong field አለን። that's obviously true ነው። the number of field lines indicate the number of field strength, I mean the strength of the field. D the field is produced by moving charge. This is also true. ይሄ ሃንስ ክሪስቲያን ኦስትድ through experiment የሰራው ነው። ሙቪንግ ቻርጅ ወይም ከረንት ካለ በዙሪያው ላይ ምን ይፈጥራል ይላል? ማግኔቲክ ፊልድ። አንድ ከረንት ኬሪንግ ዋየር ካለን በዙሪያው ላይ ማግኔቲክ ፊልድ ይፈጥራል። ይህን ኢፌክት በቀላሉ የኮምፓስ አቅጣጫ ጠቋሚ ወደዚህ ከረንት ኬሪንግ ዋየር ዙሪያ ስታስጠቋ ኮምፓሷ ውስጥ ያለችው ማግኔት ዲፍሌክት ስታደርግ እናያታለን። which means ከረንቱ ማግኔቲክ ኢፌክት እንዳለው ወይም ማግኔቲክ ፊልድ እንደፈጠረ ኤክስፕሌን ያደርግልናል። ስለዚህ ለ32ኛው ጥያቄ ትክክለኛው መልሳችን ቢ ይሆናል። question number 33. Two parallel wires each carry
5 ampere current in the same direction are separated by 2.5 centimeter. What is the magnitude of the force per unit length acting on the wire? And is the force attractive or repulsive? Okay, so ሁለት ዋይሮች አሏችሁ እዚህ ጋር clearly ሁለት ዋይሮች ላይ ተመሳሳይ current አለን. So the same current ነው I1 I2 equal ናቸው which is 5 ampere ነው. በመካከላቸው ያለው gap ደግሞ which is given by 2.5 centimeter. This is R, the gap between the wires. Then ጥያቄው ምንድነው? Force per unit length ነው which is F over L ነው የተፈለገው. F over L. And ይሄ የዚህን magnitude ነው የተጠየቃችሁት. ሁለተኛው ደግሞ the direction of the force either attractive or repulsive. So ከዚህኛውን ጀምር እስቲ attractive ወይስ repulsive ናቸው ሚለውን እንመልስ. ይሄን ስንመልስ ከአራቱ ኦፕሽን ሁለቱን እናጠፋለን ማለት ነው። ስለዚህ ፕሮባቢሊቲያችንን ወደ 50 እናሳድጋለን መልሱን የማግኘት። So እዚህ ጋር ከረንቱ in the same direction ነው ይላል። ስለዚህ ሁለቱ ዋይሮች እንዲህ ቢሆኑ ከረንቱ in the same direction ፍሎ የሚያደርግ ከሆነ let's say to the right አሁንም right hand rule እንጠቀማለን። አስተውሉ። So ተምብ አውራጣታችሁ ምንድነው የሚያሳየው? ከረንት ነው። ስለዚህ እስክሪብቶአችሁን ተጠቅማችሁ ማየት ትችላላችሁ። ስለዚህ ከረንቱ ወደ ቀኝ ፍሎ ያደርጋል ማለት ተምባችን ወደ ቀኝ ይሆናል ማለት ነው። then እስክሪብቶአችሁን ለመያዝ ሞክሩ። ስትይዙት አራቱ ጣቶቻችሁ በታች በኩል ይገቡና በላይ በኩል ዞሮ ይወጣሉ። ስለዚህ ፊልዱ በታች በኩል ይገባና በላይ በኩል ይወጣል። this indicate the direction of the field. so የታችኛውም ተመሳሳይ ስለሆነ እንደዛው በታች በኩል x ወይም በታች በኩል ፊልዱ ይገባል በላይ በኩል ይወጣል ብለን ሪፕሬዘንት እናደርጋለን። so አሁን እዚህ ጋር ፎርሱ አትራክቲቭ ነው ወይስ ሪፐልሲቭ ነው የሚለውን ነው የምናየው። ስለዚህ ሁለቱ ዋይሮች መካከል አትራክቲቭ ነው ወይስ ሪፐልሲቭ ነው የሚለውን ለማየት የሁለቱ ፊልድ ፓተርን በውስጣቸው ያለው የፊልዱን አቀማመጥ ነው የምንመለከተው። so usually ያው ወደ ውስጥ የሚገባው ሳውዝ ፖል ብላችሁ ማሰብ ትችላላችሁ። ኤክስን ዶትን ደግሞ እንደ ኖርዝ ማሰብ ትችላላችሁ። ስለዚህ ኖርዝ እና ሳውዝ ደግሞ እርስ በርስ they attract each other. ስለዚህ ሁለቱ ዋይሮች clearly ይሳሳባሉ። አስተውሉ። current in the same direction ሲሆን they will attract each other. current in opposite direction ሲሆን they will repel each other. ስለዚህ repulsive የሚለው ሁለቱ ኦፕሽን x ይሆናል። ስለዚህ መልሳችን ወይ a ነው ወይ b ነው። now let's try to calculate force per length unit length ምን ያህል እንደሆነ እንፈልግ። ስለዚህ በሁለቱ ዋይሮች መካከል ያለውን ፎርስ ለመፈለግ we use permeability times I1 times I2 times the length of the wire divided by 2 pi r ነው። ነገር ግን እኛ የምንፈልገው f over l ስለሆነ l ን ወደዛኛው ሳይድ እንውሰደው። over l ስታደርጉት l በl ይጣፋል። ስለዚህ f over l ን አሁን ካልኩሌት ማድረግ እንችላለን። ሚውናት ፐርሜቢሊቲያችን 4 pi times 10 the power of -7 ቴስላ ሜትር per ampere ነው። then ሁለቱ ከረንቶች አንድ አይነት ስለሆኑ 5 times 5 25 ይሰጣቸዋል። then ከታች 2 pi በመካከላቸው ያለው ጋፕ 2.5 ሴንቲሜትር ነው። so it should be changed into meter. ስለዚህ በመቶ ማካፈል ማለት ነው። ስለዚህ 2 pi በ2 pi ሲቃለል 2 ይቀረናል። then እዚህኛው ላይ ምን ማድረግ እንችላለን? ፖይንቱ እንድትወጣላችሁ እዚህ ጋር -1 አድርጋችሁ 25 times 10 the power of -3 ማድረግ ትችላላችሁ። 25 በ25 ይቃለላል። so ከላይ 2 ይቀረናል። then ይሄን ፓወር ወደ ላይ ስትወጡት minus of minus plus ይሆናል። ስለዚህ 2 times 10 the power of -7 ላይ ይቆየናል minus of -3 ሆኖ ይወጣል። ስለዚህ a plus ስለሚያደርግ ምን ይሆንልናል? 2 times 10 the power of -4 ይሆናል መልሳችን። so the right answer would be A. so 2 times 10 the power of -4 Newton per meter, that would be the magnitude of force per length, and the nature of the force will be attractive. Okay, so question 34 ላይ ደርሰናል። A magnetic field of strength is given by 5 times 10 the power of -5. This is the field strength B. Passes through an area of 20 centimeters squared. This is the cross-sectional area of the wire that is at an angle of 60 degrees to the magnetic field. What is the magnetic flux ነው የተጠየቀው። so flux ነው የምንፈልገው። so flux ለመፈለግ we use B dots perpendicular area, or you can say BA cos of theta. dot product ስለሆነ cos ነው የምንወስደው። ነገር ግን አሁን እዚች ጋር እቺ 60 ዲግሪ ቴታ አይደለችም። በደንብ ማስተዋል ያለብን እሱ ነው። ቴታ 60 ዲግሪ አይደለም።
ምክንያቱም ይሄ እያለ ያለው ዋየሩ ይሄ ከሆነ ክሮስ ሴክሽናል ኤሪያው ይሄ ከሆነ it says ፊልዱ ይሄን ኤሪያ በ60 ዲግሪ ነው ቆርጦ የሚያልፈው ነው እንዲህ ነው የሚያልፈው ነው የሚለን so let's say በዋየሩና በፊልዱ መካከል ያለው 60 ዲግሪ ነው እያለን ያለ ነገር ግን እኛ ቴታ ብለን የምንወስደው አስተውሉ በፐርፔንዲኩላር በሆነው በዚህና በዚህ መካከል ያለው አንግል ነው ቴታ የምንለው ዶት ፕሮዳክት ላይ ስለዚህ ፐርፔንዲኩላር ኤሪያው ይሄ ሲሆን ፐርፔንዲኩላር ይሄ ከሆነ እቺኛው አንግል ነች ቴታ ብለን የምንወስዳት እቺ 60 ከሆነች 90 ላይ ስትቀንሷት 30 ዲግሪ ትሆናለች በደንብ አስተውሉ እንዳትሳሳቱ ቴታ የትኛውን ነው ፐርፔንዲኩላር እና በፐርፔንዲኩላር ኤሪያው ወይም ለኤሪያው ኖርማል በሆነው ሳይድ እና በፊልዱ መካከል ያለውን አንግል ነው ቴታ ብለን የምንወስደው ስለዚህ ቢ መተካት እንችላለን 5 times 10 the power of -5 ቴስላ አለን ክሮስ ሴክሽናል ኤሪያችን ደግሞ 20 ሴንቲሜትር ስኩዌር ነው ሶ ወደ ሜትር ስኩዌር መቀየር አለብን ለመቀየር በ10 ሺህ ታካፍሉታላችሁ which means 10 the power of -4 then we take cos of 30 degree እንደዚህ እንላቸዋለን then አሁን ቁጥሮቹን ሰብስቲቲዩት ማድረግ ነው አርገናል ማባዛት ነው ኢዚሊ ስለዚህ ስታባዙት cos 30 degree 0.87 ነው ስለዚህ 5 times 20 which is 100 ይሆንላችኋል times ፓወሮቹ ሲደመሩ 10 the power of -9 ይሆናል then cos 30 ደግሞ approximately 0.87 ይሆንልናል ስለዚህ ይሄን ስናባዛው 100 ይሄን ሲያባዛው ምን ያደርጋል 87 times 10 raised to -9 ይሆናል which is በስታንዳርድ ፎርም ለማስቀመጥ አንድ ወደዚህ ስናመጣ እዚህ ጋር +1 እናደርጋለን 8.7 times 10 raised to -8 Weber ይሆንልናል this is the value of the magnetic flux so the answer would be D ነው so basically እዚህ ጋር አንግሏ ላይ በደንብ ማስተዋል መቻል አለባችሁ okay question number 35 if a charged particle enters into a uniform magnetic field perpendicular to its direction then what will happen አንድ charged particle በሆነ magnetic uniform የሆነ magnetic field ውስጥ let's say as an example into the page ወደዚህ ፔጅ ወደ ውስጥ ፖይንት የሚያደርግ የሆነ ዩኒፎርም የሆነ magnetic field አለን ብለን እናስብ እንደዚህ አይነት ዩኒፎርም የሆነ magnetic field አለን into the page point የሚያደርግ so እዚህ field ውስጥ ፓርቲክሉ በሆነ ቬሎሲቲ እየገባ ነው በሆነ ቻርጅ ይሄ ቻርጅድ ፓርቲክል በሆነ ስፒድ ወደዚህ ፊልድ እየገባ ነው so በሚገባበት ጊዜ what will happen ነው ጥያቄው ዩኒፎርም magnetic field እንደሆነ እንዳትረሱ so what ምን ይፈጠራል ለዚህ ፓርቲክል ላይ a it moves in an elliptical path b the radius of its path is proportional to the magnetic strength c the charged particle would not be affected by magnetic field d the period of motion is inversely related to the magnetic field strength okay so እዚህ ከኤ ጀምሮ እያንዳንዱን እያየን እንሄድ ኤ ላይ ፓርቲክሉ በምን አይነት ፓዝ ይጓዛል ነው የሚለው elliptical this is not true it should be circular በሆነ ፓዝ ነው መጓዝ ያለበት circular ለምን ዩኒፎርም የሆነ magnetic field ስላለን ስለዚህ የሆነ circular ፓዝ ነው የሚከተለው ስለዚህ ፓዛችን circular ነው እንጂ elliptical አይደለም የሚሆነው ማለት ነው elliptical የሚሆነው non uniform magnetic field ውስጥ በሚገባበት ጊዜ ስለዚህ the first option is not correct so be like the radius of its path is proportional to the magnetic strength ይላል so radius rotate በሚያደርግበት ጊዜ ይሄ ፓርቲክል radius circular path ስለሚፈጥር የሆነ radius ይኖረዋል ስለዚህ circular path እየተጓዘ ነው circular path የሚጓዝ ከሆነ there is a centripetal force አለ ስለዚህ ይሄ centripetal force circular path ላይ እንዲቆይ የሚያደርገው ፎርስ ሲሆን በዚህ ኬዝ ይሄ centripetal forceአችን magnetic force ነው charged particle ላይ ያለው magnetic force የኛ centripetal forceአችን ይሆናል so centripetal force እንዴት ነው የምንፈልገው mv²/r ነው magnetic force charged particle ላይ ያለችው magnetic field ደግሞ bqv ነች ስለዚህ አንድ v በአንድ v መቃለል ይችላል ስለዚህ አሁን እዚህ ጋር እያለን ያለው ራዲየሱ ከማግኔቲክ ፊልድ ስትሬንግዝ ጋር ዳይሬክትሊ ፕሮፖርሽን ነው እቺና እቺ ዳይሬክትሊ ፕሮፖርሽን ነው ያለና that's totally wrong ነው over q አድርጋችሁ ብታመጡት q ን በዛኛው ሳይድ ቢሄድ b ከq እና ከዚህ ጋር ኢንቨርስሊ ፕሮፖርሽን ነው ስለዚህ ይሄ ዳይሬክት ሳይሆን ኢንቨርስሊ ፕሮፖርሽን ነው የሚሆኑት ማለት ነው c
the charged particle will not be affected by the magnetic field. charged particle በሚገባበት ጊዜ ምንም አፌክት አይደረግም ስትሬት ይጓዛል እያለ ነው። that's not true, it's also false. D ላይ the period of the motion is inversely related to the magnetic field strength ነው የሚለን። ፔሪድ ማለት ፓርቲክሉ ይህን ሰርኩላር ፓዝ አንድ ዞሮ ለመጨረስ የሚፈጅበት ታይም ነው ፔሪድ ምንለው። ስለዚህ ፔሪድን ለመፈለግ ከስፒድ ፎርሙላ ስፒድ ማለት ዲስታንስ ኦቨር ታይም ነው። ሶ አንድ ፔሪድ የሚባለው አንድ ዙር ሲዞር ስለሆነ 2 ፓይ አር ነው ኦቨር ታይም ነው። ታይሙ ፔሪድ ይሆናል። ስለዚህ አሁን ክሊርሊ ቪ እና ፔሪድ ኢንቨርስሊ ፕሮፖርሽን ናቸው እንደምታዩት። ስለዚህ ቪ ሲጨምር ፔሪድ ይቀንሳል። ፈጣን ስፒድ ሲጨምር ፔሪዱ አጭር ነው የሚሆነው፣ ቶሎ ዙሩን አዙሮ መጨረስ ይችላል ማለት ነው። ነገር ግን ፍጥነቱ ሲቀንስ ፔሪዱ ይረዝማል። ፍጥነቱ ከቀነሰ ዙር ለመስራት ረጅም ጊዜ ይፈጅበታል፣ ፔሪድ ይጨምራል። which means ስፒድ እና ቪ ኢንቨርስሊ ፕሮፖርሽን ናቸው። ነገር ግን እዚህ ጋር ቢ ደግሞ ከቪ ጋር ዳይሬክትሊ ፕሮፖርሽን ነው። ሶ ቪ እና ቢ ዳይሬክትሊ ፕሮፖርሽን ከሆኑ ቲ ደግሞ ከቪ ጋር ኢንቨርስሊ ፕሮፖርሽን ከሆነ ከቢ ጋር ኢንቨርስሊ ፕሮፖርሽን ነው ማለት ነው። which means magnetic field strength ሲቀንስ ዊክ ሲሆን ስፒዱ ይቀንሳል። ስፒድ ሲቀንስ ፔሪዱ ይረዝማል። ነገር ግን ፊልዱ ስትሬንግዙ ስትሮንገር ሲሆን ስፒዱ ይጨምራል፣ ፔሪዱ ያጥራል። ስለዚህ ትክክለኛው መልስ ዲ ይሆናል ማለት ነው። ፔሪድ እና magnetic field strength inversely proportional ናቸው። question number 36 an inductor has self-inductance ተሰጥቷቸዋል። L is 20 millihenry ተሰጥቷቸዋል። 20 millihenry ተሰጥቶናል። then the current in the circuit decrease at the rate of 2 ampere per second which is change in I per change in T ተሰጥቶናል እዚህ ጋር። so የተፈለገው what is the magnitude of induced electromotive force ነው። so induced electromotive force E electromotive force actually ምንድነው? it is an external force or it's an external work that motivates the charge to flow through the wire በዋየር ውስጥ ቻርጆች እንዲንቀሳቀሱ ኢኒሼት የሚያደርጋቸው ኤክስተርናል ወርክ ደን ነው ማለት እንችላለን ኤሌክትሮሞቲቭ ፎርስ። ስለዚህ ይሄ ኤሌክትሮሞቲቭ ፎርሱን እንዴት ነው የምትፈልጉት? በሚውቹዋል ኢንዳክታንስ ሰልፍ ኢንዳክታንስ ተጠቅመን L change in I over change in T ይሆንላችኋል። so let's put the numbers. so E ካልኩሌት የምናደርጋት ነች። ሚውቹዋል ኢንዳክታንስ L ተሰጥቷቸዋል 12 ሚሊ ስለሆነ 10 raised to -3 እናደርገዋለን ሚሊ ስለሆነ then rate of change of current ደግሞ flow of current change in I over change in T ደግሞ which is given by 2 ampere per second ተሰጥቷቸዋል። ስለዚህ ይህን ማባዛት ነው 24 times 10 the power of -3 ነው። ኔጌቲቭ ሳይኑን ኢንዲኬት የሚያደርግልን just the direction of the electromotive force። ስለዚህ ማግኒቲዩዳችን 24 times 10 the power of -3 ይሆናል ማለት ነው። so በስታንዳርድ ፎርም ለመጻፍ አንድ ወደዚህ ብታመጡት 2.4 ይሆንና እዚህኛው ላይ ፕላስ እናደርጋለን 10 the power of -2 so the right answer would be D ይሆንልናል ማለት ነው። ኦኬ so በመቀጠል 37ኛው ጥያቄ እናያለን። Lenz's law in electromagnetic induction follows from which law of conservation? A charge, conservation of charge. B law of conservation of energy. C conservation of momentum. D conservation of mass ነው የሚለን። so በደንብ አስተውሉ። Lenz's law drive የተደረገው from conservation of energy ነው። conservation of energy ነው explain it explains or it drive from conservation of energy ነው explain የሚደረገው። እንዴት ነው ኤክስፕሌን የምናደርገው? ኮንዘርቬሽን ኦፍ ኢነርጂ ይሄ ኮይል ዋየር ቢኖረን እዚች ጋር ማግኔት ይኖረናል። ይሄ ማግኔት ኖርዝ እና ሳውዝ ፖል ቢኖረው ኖርዝ በዚህ በኩል ሳውዝ በዚህ በኩል ግን ወደ ውስጥ ማግኔቱ ለዚህ ውስጥ በምታስገቡበት ጊዜ ፊልድ ስትሬንግዙ ስትሮንገር ይሆናል፣ ስታስወጡት ዊክ ይሆናል። ስለዚህ ይሄ ማግኔት ኢን ሞሽን ነው፣ እንቅስቃሴ ላይ ነው። ስለዚህ ምን አለን? ካይኔቲክ ኢነርጂ አለን። ኢን ሞሽን ስለሆነ ካይኔቲክ ኢነርጂ አለ። ስለዚህ ይሄ ካይኔቲክ ኢነርጂ ነው ወደ ኤሌክትሪካል ኢነርጂ የምንቀይረው። ስለዚህ እየተጠጋ ሲመጣ ካይኔቲክ ኢነርጂው ወደ ምን መቀየር አለበት? ወደ ኤሌክትሪካል ኢነርጂ መቀየር አለበት። ስለዚህ ካይኔቲክ ኢነርጂው ሉዝ ማድረግ መቻል አለበት። ስለዚህ ይሄ ኮይል የሚፈጥረው ከረንቱ ምኑን ኦፖዝ ማድረግ አለበት? የዚህን እንቅስቃሴ ማዳከም መቻል አለበት። ስለዚህ ምንድነው የሚለው ሌንዝስ ነው እዚህ ጋር የሚፈጠረው ከረንት ምንን ኦፖዝ የሚያደርግ ነው? እሱ የፈጠረውን ሶርስ ኦፖዝ የሚያደርግ ነው ይለናል።
ስለዚህ ይሄ ከረንቱ እዚህ ጋር ያለው የማግኔቱን እንቅስቃሴ ኦፖዝ ያደርጋል which means ካይኔቲክ ኢነርጂው እንዲቀንስ ነው የሚያደርገው ካይኔቲክ ኢነርጂው ይቀንሳል ወደ ምን ይቀየራል ወደ ኤሌክትሪካል ኢነርጂ እንዲቀየር ያደርጋል ስለዚህ ኤሌክትሪካል ኢነርጂ ጌን ያደርግ ይመጣል ማለት ነው ስለዚህ it explains about conservation of energy ስለዚህ ኢነርጂ ከአንድ ፎርም ወደ ሌላ ፎርም እንደሚቀየር እንደማይጨምር እንደማይቀንስ ነው ኤክስፕሌን ያደርጋል so the answer would be conservation of energy ይሆናል ማለት ነው question number 38 A rectangular loop of area 0.4 meters square is placed in a magnetic field that is changed at the rate of 100 Tesla per second. If the normal of the loop makes angle 60 degrees with the magnetic field, what is the magnitude of induced electromotive force? So we have a cross-sectional area. Cross-sectional area, this is the area of the loop and changing its rate. Here ማለት B over T ተሰጥቷቸዋል. Then if the number of the loop that makes 60 degree with the normal, the magnetic field. እዚህ ጋር ምን ይላል? ኖርማል ነው። ለሉፑ ኖርማሉ ከፊልዱ ጋር ስንት ዲግሪ ሰርቷል? 60 ዲግሪ. This is the exact value of theta. ይሄ ነው ቴታ። በዚህ ጊዜ ቴታን 60 ዲግሪ ብለን እንወስዳለን. What is the magnitude of induced electromotive force ነው? So induced electromotive force እንዴት ነው የምንፈልገው? minus n change in flux over change in t ነው እንዲያርገን ነው ካልኩሌት የምናደርገው so እዚህ ጋር loop ነው የሚለው so number of term 1 እንደሆነ እናውቃለን clearly so change in flux አናውቅም so change in flux calculate ለማድረግ we gonna use b change in b times a times cos of theta መውሰድ እንችላለን ስለዚህ b ይቆየን ኤሪያው ስንት ተሰጥቷቸዋል 0.4 cos of 60 degree ደግሞ 0.5 ነው so b ይቆየን over change in flux አለን በዚህ ሳይድ ስለዚህ የነዚህ የሁለቱ ፕሮዳክት ስንት ይመጣልናል ይሄ ማለት 0.2 b ይመጣላችሁ so change in flux so እዚህ ጋር የተሰጣችሁ b ሳይሆን b over t ነው ስለዚህ እዚህ ጋር change in flux እቺኛውን ሬሺዮ እዚህ ውስጥ ማግኘት እንችላለን which means over change in t over change in t አርጉት ስለዚህ b over change in t እዚህ ጋር የተሰጠን ቫልዩ ነው 100 ተሰጥቷቸዋል ስለዚህ 0.2 times 100 አርጋችሁ መስራት ትችላላችሁ so that give us 20 ስለዚህ 20 ይሆናል ማለት ነው ስለዚህ እዚህኛው ፎርሙላ ላይ መጣችሁ -1 so 1 times 20 volts ይሆንልናል ማለት ነው so the value will be 20 volts so እንደዚህ አድርገን መግለጽ እንችላለን እዚህ ጋር ሲስተማቲካሊ ቼንጅን በተሰጠን ጊቭን መሰረት ቴስላ ፐር ሰከንድ ስለሆነ b over t እንዲመጣ አድርገን እዚህ ጋር ያመጣነው ቫልዩ ደግሞ እዚህኛው ላይ በቀላሉ ስትሬት ሰብስቲቲዩት ማድረግ እንችላለን so the answer will be 20 volts ይሆናል ማለት ነው ኦኬ so ይሄ ግልጽ ከሆነ ወደ 39ኛው ጥያቄ እናመራለን 39ኛው ጥያቄ ላይ ምንድነው የሚለው a long conductor shown in the figure carry a current I in the direction indicated by the arrow. So current ወደ ላይ ፍሎ ያደርጋ እንደምታዩት ወደ ላይ ነው current ፍሎ ያደርጋ ያለው እዚህ ዋየር ላይ. Then which statement is not correct about the magnetic field produced by current carrying conductor? A. Reversing the current direction will reverse the direction of magnetic field. So የከረንቱን አቅጣጫ ስትቀይሩት የማግኔቲክ ፊልድ አቅጣጫው ይቀየራል that's obviously true በራይት ሃንድ ሩል ነው የምንጠቀመው ተምብ አውራጣታችን ከረንቱን ይገልጻል አራቱ ጣቶቻችን ደግሞ ከርል የምናደርግበት ወይ ማግኔቲክ ፊልዱን ይገልጻል ስለዚህ ከረንቱ ወደ ላይ ሲሆን ፊልዱ በዚህ በኩል ይገባል እጃችሁ በዚህ በኩል ገብቶ በዚህ በኩል ነው ዞሮ የሚወጣው so ከረንቱ ሲቀየር ደግሞ ይገለበጣል ስለዚህ true ነው ማለት ነው b ላይ doubling the current through the conductor double the magnetic field so magnetic field b ስትፈልጉ mu naught I over 2 pi r ነው ስለዚህ አሁን እዚህ ጋር b እና I directly proportional ናቸው double current ሲሆን magnetic fieldም double ይሆናል so that's obviously true c ላይ the field strength is directly proportional to the distance from the wire r ማለት the distance from the wire ስለዚህ ከዋየሩ እየራቀን ሲመጣ magnetic field distance ሲጨምር field strength እየቀነሰ ይመጣል ስለዚህ it says directly proportional this is wrong ስለዚህ wrong የሆነው statement c ይሆናል
ዲ ላይ ደግሞ the magnetic field encircle the conductor ሁሌ የሚፈጥረው circular pattern ነው እንደዚህ encircle ያደርገዋል so this is the direction the pattern of the magnetic field so that would be true ስለዚህ true ያልሆነው C ይሆናል ማለት ነው ኦኬ 40 a coil copper of 50 turns so here we have number of turns ተሰጥቷቸዋል n ተሰጥቶናል n 50 ነው and coil cross sectional area is this much cross-sectional area 9 times 10 to the power of negative 4 meters square. This coil is initially placed in a magnetic field of 0.02. This is initial magnetic field. And pulled out of a field completely, which means final field action, it becomes 0 within a time of 0.5 seconds. What is the magnitude of the induced electromotive force in it? So induced electromotive force in it minus n change in flux over change in t. So number of turn action 50 now. So actually magnitude ስለተፈለገ you can leave the negative sign. So negative አለን ስለዚህ change in flux መፈለግ አለብን. Change in flux ማለት b final times area minus b initial times area ነው. So final action it becomes 0 or actually we can use it negative sign here. So it is 0 ነው. ስለዚህ እዚህ ጋር ምን ይቀረናል ኔጌቲቭ ኦፍ ቢ ቢ ኢኒሻላችን ስንት ነው 0.02 ነው ክሮስ ሴክሽናል ኤሪያው ደግሞ ስንት ተሰጥቶናል 9 times 10 raised to minus 4 ነው this is in negative sign actually in negative sign so የሁለቱም ፕሮዳክት ስትወስዱ 9 times 0.02 it will be 0.18 times 10 raised to minus 4 ይሆናል ይሄ ቼንጂንግ ፍለክሳችን ነው ስለዚህ እዚህ ጋር actually ኔጌቲቭ ስለሚሆን እዚህ ጋር ኔጌቲቭውን ማቆየት እንችላለን ያው ፖዚቲቭ ነው whatever point magnitude ነው እዚህ ጋር የምንፈልገው 18 times 10 the power of minus 4 divided by time the time is 0.5 ስለዚህ ይሄኛውን ካልኩሌት አድርገን ሲምፕሊፋይ ማድረግ ስለዚህ 0.18 በ50 እናባዛና we're going to divide it with 0.5 so it will be 80 times 10 raised to minus 4 so እንደዚህ ይመጣልናል እዚህ ጋር ፋይናል ሪዛልታችን ይሄ ነው በሳይንቲፊክ ኖቴሽን ስናስቀምጠው በሳይንቲፊክ ኖቴሽን አንድ ዴሲማል ወደ ስለሚመጣ እዚህ ጋር ፕላስ 1 እናደርግና 1.8 times 10 raised to negative 3 ይሆናል so 10 to the power of minus 3 ደግሞ ሚሊ ማለት ነው so we can say millivolts so the answer would be C ይሆንላችኋል ማለት ነው okay number 41 a 15 millihenry inductance so a 50 millihenry inductance inductor is used to induce electromotive force of this is electromotive force this is inductance what is the rate of change of the induced current የተፈለገው rate of change of current which means change in I over change in T required rate of change in current per time therefore ይሄን ለመፈለግ ያው ኢንዳክተንስ ፎርሙላን ተጠቅመን መስራት L change in I over change in T ይሆንላችኋል ስለዚህ put the numbers electromotive forceአችን 5 ነው self inductance 15 ነው then change in I over change in T ነው ስለዚህ over 15 ታደርጉታላችሁ 15 በ15 ይጣፋል which give us 1 over 3 1 over 3 ማለት almost 0.333 so the right answer would be D ይሆንልናል ማለት ነው okay question number 42 what is the advantage of using alternating current in transmission of electrical energy AC ወይም alternating current እና DC current ምንላቸዋል AC current እና DC ልዩነታቸው ምንድነው DC ስትሉ direct current ነው which means it doesn't change its direction at any time ወይም ዩኒፎርም የሆነ ዳይሬክሽን ካለው ከረንቱ ማይቀያየር ከሆነ አቅጣጫው ዳይሬክት ከረንት ይባላል AC ምንለው ደግሞ it is a current that change its direction with a regular time interval የከረንቱ አቅጣጫ በተወሰነ ኢንተርቫል የሚቀያየር ከሆነ የከረንቱ አቅጣጫ የሚቀያየር ከሆነ alternating current እንለዋለን ስለዚህ alternating current ፓወር ትራንስሚሽን ላይ መጠቀማችን ምንድነው አድቫንቴጁ ነው ጥያቄው A it enables a transformer to increase or decrease the voltage as required B it enables us to reach
the consumers at very high voltage. C. It uses very high current in transmission lines. D. It completely avoid energy loss due to heating. So AC መጠቀማችን ዋነኛው አድቫንቴጁ ትራንስፎርመርን ታሳቢ በማድረግ ነው። ትራንስፎርመር ኢነርጂን ከአንድ ሰርኪዩት ወደ ሌላ ሰርኪዩት ያስተላልፋል። ይሄ ሰርኪዩት በሚያስተላልፍበት ጊዜ ግን አይዘር ቮልቴጁን በመጨመር ወይም በመቀነስ ነው እንደ አስፈላጊነቱ። ስለዚህ ዋነኛ ዓላማው ለዛ ጥቅም ይሆናል። ስለዚህ ትክክለኛው መልሳችን ኤ ይሆናል ማለት ነው። ኤሲ መጠቀማችን ለዚህ አድቫንቴጅ ስለሚያገለግል ነው። ሶ የተለያዩ ዲቫይሶች ላይ ለምሳሌ ስልኮቻችን ላይ አዳፕተሮቻችን ላይ ስቴፕ ዳውን አለ ቮልቴጁን ቀንሶ የሚሰጥልን እንዳያቃጥልብን። እንዲሁም ደግሞ ትልልቅ ፋብሪካዎች ትልልቅ ማሽነሪዎች ላይ ደግሞ ቮልቴጅ ሃይ ፓወር ስለሚፈልግ ሃይ ቮልቴጅን ጨምሮ ይሰጣል which means ስቴፕ አፕ ትራንስፎርመር እንጠቀማለን እንዳስፈላጊነቱ ማለት ነው። ሶ ትክክለኛው መልሳችን ቮልቴጅን ለመጨመርና ለመቀነስ ትራንስፎርመር ላይ ስለሚያስፈልግ ኤሲን እንጠቀማለን። Number 43. According to the law of electromagnetic induction, law of electromagnetic induction in በሱ መሰረት አድርገን law of electromagnetic induction, a constant magnetic flux across the surface of a circuit induces an EMF in the circuit. B. An electromotive force is induced in a circuit when a constant magnetic field crossing its surface. C. The magnitude of electromotive force induced in a circuit is directly proportional to the rate of change of the magnetic flux crossing any surface bounded by the circuit. D. A changing magnetic field parallel to the plane of the circuit induces an electromotive force in it. ነው ጥያቄው። ሶ እስቲ እያንዳንዱን ኦፕሽኖችን እያየን እንሂድ። የመጀመሪያው constant magnetic flux crossing the surface of the circuit induce an EMF ነው የሚለው that's totally wrong ነው። So electromotive force እንዲፈጠር there must be changing flux per time. ስለዚህ changing flux ከሌለ there is no electromotive force. ስለዚህ የመጀመሪያው ኦፕሽን wrong ይሆናል። ሁለተኛው ኦፕሽናችን an electromotive force is induced in a circuit when a constant magnetic field crossing its surface. So constant የሆነ magnetic field አለ ማለት changing flux የለም። ምክንያቱም changing flux የሚፈጥረው changing flux field ሲኖር ነው። ስለዚህ ይሄኛውም electromotive force አይሰጠንም ማለት ነው። So C ላይ the magnitude of electromotive force induced in a circuit is directly proportional to the rate of changing magnetic flux crossing any surface bounded by the circuit. This is the right statement. So the correct answer would be C now. A changing magnetic field parallel to the plane of the circuit induced an EMF in it ነው የሚለው። ይሄ ደግሞ wrong ነው። ለምንድን ነው? ፍላክስ ዜሮ ይሆናል። so ፍላክስ ማለት BA cos theta ነው ብለናል። ስለዚህ ፓራሌል ሆነ ማለት ፊልዱና ዋይሩ ይሄ ሰርፌስ ኤሪያው ነው። ፊልዱ ይሄ ከሆነ ፓራሌል ሆነ ማለት ፊልዱ ኖርማል ላይናችን ይሄ ነው። ኖርማል ሰርፌሱ ይሄ ነው። ስለዚህ ከኖርማሉ ጋር 90 ዲግሪ ይሰራል። 90 ዲግሪ ሆነ ማለት ዜሮ ይመጣል። ስለዚህ ቼንጂንግ ፍላክስ አይኖርም at all። ስለዚህ ኤሌክትሮሞቲቭ ፎርስ አይኖረንም ማለት ነው። Question number 44. A circular path followed by two charges which is Q1 and Q2 moving with the same speed in a uniform magnetic field directed into the page are shown in the figure below. If the two charges have the same mass, which one of the following is correct about the sign and the magnitude of the charge? Okay, so እዚህ ጋር እንደምታዩት into the page ወይም x ማለት into the page የሆነ ፊልድ አለ። ፊልዱ ወደ ቦርዱ ውስጥ ወይም ወደ ስክሪን ውስጥ ፖይንት እያደረጋቸው ነው። ሶ ሁለት ቻርጅድ ፓርቲክሎች እዚህ ውስጥ ሲገቡ እንደምታዩት Q1 በእንደዚህ አይነት መንገድ ሮቴት እያደረገ ነው in a clockwise direction በclockwise direction እየዞረ ነው እንደምታዩት clockwise then Q2 ደግሞ ስታዩት in anti clockwise ሮቴት እያደረገ ነው in the counter clockwise direction ሮቴት ያደርጋል። ስለዚህ አሁን ጥያቄው ምንድነው? ስለ ሁለቱ ቻርጆች Q1 እና Q2 ቻርጅ ሳይናቸውንና ማግኒቲዩዳቸውን ኮምፔር አድርጉ ነው የተባለው። ስለዚህ መጀመሪያ ሳይናቸውን ዲፈረንሺየት እናደርግ። ሶ የትኛው ነው ፖዚቲቭ የትኛው ነው ኔጌቲቭ? ይሄን ለመጠቀም we use right hand rule again። ስለዚህ አሁን የምንጠቀመው እንዴት ነው? ተምብ ቬሎሲቲውን ነው የሚያሳየን፣ ፈርስት ፊንገር ፊልዱን ነው የሚያሳየን፣ ሰከንድ ፊንገር ፎርስ ነው የሚያሳየን። ኤኒ ፖይንት ላይ መውሰድ ትችላላችሁ ሰርክሉ ላይ። ለምሳሌ I'm going to take at this point the Q2 this point ላይ ነው
ወዴት እየሄደ ነው? to the right። ስለዚህ this is the direction of velocity። ስለዚህ እዚች ፖይንት ላይ መስራት በቂ ነው። የትኛውም ፖይንት ላይ ተመሳሳይ ነው። ስለዚህ እዚች ፖይንት ላይ ቬሎሲቲ ወደ ቀኝ ነው። ፓርቲክሉ እየሄደ ያለው ወደ ቀኝ ስለሆነ ቬሎሲቲ ወደ ቀኝ ይሆናል። then ፊልዱ x ስለሆነ into the page ነው ማለት ነው። ስለዚህ ፎርስ ወዴት ነው የሚሆነው? upward ነው። so upward ነው ማለት it always pointing to the center of the circle። ስለዚህ እቺ ፓርቲክል እየተከተለችው ያለችው ሰርክል እቺ ነች። ስለዚህ to the center of the circle ፖይንት እያደረኩኝ ነው። ስለዚህ to the center of the circle ፖይንት አረኩኝ ማለት ያ ቻርጅ ፕሮፐርሊ ምን አይነት ሳይን ነው ያለው? ፖዚቲቭ ቻርጅ ነው ማለት ነው። አስተውሉ። ራይት ሃንድ ሩል ስትጠቀሙ ፎርሱ ሁሌ መጠቆም ያለበት to the center of the circle ነው። ፖዚቲቭ ቻርጅ ፓርቲክል ሆነ ፓርቲክሉ ፖዚቲቭ ከሆነ ፎርሱ to the center of the circle ነው የሚሆነው። ለኪው1 እኔ ኪው1ን ደግሞ እዚች ፖይንት ላይ ልወስድ ነው። ኢትስ ፋይን። የትኛውም ፖይንት ላይ ማየት መመልከት ትችላላችሁ። እዚች ፖይንት ላይ እንደምታዩት ወደዚህ እየሄደ ስለሆነ አሁንም ቬሎሲቲው to the right ነው የዚህኛው። ስለዚህ ወደ ቀኝ ነው እንየው። ሶ እዚች ፖይንት ላይ ለኪው1 ቬሎሲቲ ወደ ቀኝ ነው፣ ፊልዱ ወደ ውስጥ ነው፣ ፎርሱ ወደ ላይ ነው። ሰርክሉ ግን ወደ ታች ነው እንደምታዩት። ሶ ቬሎሲቲ ፊልድ ፎርስ። ስለዚህ ፎርሱ ወደ ታች አይደለም ፖይንት እያደረገ ያለው አውት ኦፍ ዘ ሰርክል ነው። ቱ ዘ ሰርክል አይደለም ፖይንት የሚያደርገው። ሶ ቱ ዘ ሰርክል ካላሳየ ያ ፓርቲክል ሪቨርስ ኔጌቲቭ ቻርጅ ነው ማለት ነው። ስለዚህ ኪው1 ኔጌቲቭ ቻርጅ ሲሆን ኪው2 ደግሞ ፖዚቲቭ ቻርጅ ነው። አስተውሉ። ዋን ሞር ታይም። ኔጌቲቭ ቻርጅ ፖዚቲቭ ቻርጅ ከሆነ ቱ ዘ ሴንተር ኦፍ ዘ ሰርክል ነው ፎርሱ ፖይንት ማድረግ ያለበት። ሶ ለምሳሌ ለኪው2 እዚች ፖይንት ላይ ወስጃለሁ፣ ቬሎሲቲ ወደ ቀኝ ነው። ሶ ወደ ቀኝ ሄደ፣ ፊልዱ ወደ ውስጥ ነው፣ ፎርሱ ወደ ላይ ነው። ስለዚህ ለዚህ ሰርክል ሴንተሩ በዚህ በኩል ላይ ነው፣ ወደ ሴንተሩ ነው ፖይንት እያደረገ ያለው ፎርሱ። ስለዚህ ይሄ ፖዚቲቭ ቻርጅ ነው። ኪው1ን ግን እዩት። ኪው1 ላይ ስትመጡ እዚች ፖይንት ላይ መውሰድ እንችላለን። ቬሎሲቲ ወደ ቀኝ ነው፣ ፊልዱ ወደ ውስጥ ነው፣ ፎርሱ ወደ ላይ ነው። ስለዚህ ፎርሱ እየጠቆመ ያለው ወደ ሴንተር ኦፍ ዘ ሰርክል ሳይሆን አውት ኦፍ ዘ ሰርክል ነው። ስለዚህ ኪው1 it should be ኔጌቲቭ ቻርጅ። ስለዚህ ኪው1 ኔጌቲቭ ነች፣ ኪው2 ፖዚቲቭ ቻርጅ። ስለዚህ የመጀመሪያዎቹ ሁለቱ ኦፕሽኖች ውድቅ ይሆናሉ። ስለዚህ either C or D ነው መልሳችን። ኪው1 ኔጌቲቭ ነው፣ ኪው2 ፖዚቲቭ ነው። then ሁለተኛ የምንለይበት ደግሞ በማግኒቲዩድ ኦፍ ቻርጅ ነው። ምክንያቱም ፊልዱ ኮንስታንት ነው፣ አንድ አይነት ፊልድ ውስጥ ነው ያሉት፣ አንድ አይነት ቻርጅ ነው ያላቸው፣ አንድ አይነት ስፒድ ነው ያላቸው ተብላችኋል ጥያቄው ላይ። አሁን የሚለያቸው ቻርጁ ነው ማለት ነው። ለዛም ነው ሁለት የተለያየ ሰርክል የተሰራው፣ አንድ ትንሽ አንድ ትልቅ። መስፋቱ መጥለቁ ልዩነቱ የፈጠረው የቻርጃቸው መጠን ነው። ይሄን እንዴት ነው ማወቅ የምንችለው? በፎርሙላው። ስለዚህ እዚህ ጋር ሰርኩላር ፓስ ተከተሉ ማለት ሴንትሪፒታል ፎርስ አለ። ፓርቲክሎቹ በሰርክል እንዲቆዩ የሚያደርጋቸው የሆነ ሴንትሪፒታል ፎርስ አለ። በዚህ ጊዜ ይሄ ሴንትሪፒታል ፎርሳችን ማግኔቲክ ፎርሱ ነው። ማግኔቲክ ፎርሱ ነው አክት እያደረገ ያለው። ስለዚህ ሴንትሪፒታል ፎርስ እንዴት ነው የምንፈልገው? ኤም ቪ ስኩዌርድ ኦቨር አር ነው። ደን ማግኔቲክ ፎርስ ደግሞ ቢ ኪው ቪ ነው። ስለዚህ አንዷን ቪ በአንዷን ቪ ብናጣፋት ምን ይቀረናል? ኤም ቪ ኦቨር አር ኢኳልስ ቱ ቢ ኪው። ስለዚህ ሴንትሪፒታል ፎርሱ ከማግኔቲክ ፎርሱ ጋር ኢኩቫለንት ስለሆነ እንደዚህ አይነት ሲምፕሊፋይ የሆነ ፎርሙላ ሰጠን። ሶ ከዚህ ፎርሙላ ምን ትረዳላችሁ? ራዲየስ እና ቻርጅ they are inversely proportional። ቻርጅን ከፈለግን ኦቨር ቢ ማድረግ እንችላለን። ስለዚህ ኪው ማለት ከአር ጋር ኢንቨርስሊ ፕሮፖርሽናል which means ላርጅ ራዲየስ ያለው ሰርክል የሰራው ፓርቲክል ስሞል ቻርጅ አለው። ሪቨርስ ደግሞ ስሞል ራዲየስ ያለው ፓርቲክል ደግሞ ላርጅ ቻርጅ አለው። ስለዚህ ስሞል ራዲየስ ያለው የማን ሰርክል ነው? የኪው2 ሰርክል ነው። ስለዚህ ኪው2 ስሞል ሰርክል ነው። ስሞል ራዲየስ አለው ማለት ላርጅ ቻርጅ ያለው እሱ ነው። ስለዚህ ኪው2 በማግኒቲዩድ ይበልጣል ማለት ነው ከኪው1። ለምን? ራዲየሱ ሲቀንስ ቻርጁ ይጨምራል። እዚህ ጋር ከዚህ ሪሌሽን ማየት እንችላለን። ስለዚህ the right answer for this question will be C ነው ማለት ነው። The primary coil of transformer has 250 turns which means NP ተሰጥቷቸዋል የትራንስፎርመሩ ፕራይመሪ ሳይድ ያለውን ተርን and its secondary coil is given by 1500 which is NS secondary coil. If 220 volt is applied to its primary coil which means we have primary voltage ወይም input voltage አለ. The voltage induced in the secondary coil and the ratio of currents in the primary coil to the secondary coil respectively የተጠየቃችሁት። ሶ ሁለት ጥያቄ ነው የተጠየቃችሁት። አንደኛው ሰከንደሪ ላይ ያለውን
የቮልቴጅ መጠን። ሁለተኛው ደግሞ the ratio of primary current in the primary to the secondary ነው which means IP over IS ነው የተጠየቀው። ይሄን ነው የምንሰራው። ስለዚህ ይሄን VS ለመፈለግ እነዚህ የምንሰራው አይዲያል ትራንስፎርመር ኢኩዌሽን መጠቀም እንችላለን which means NP over NS equals to VP over VS which equals to also IS over IP ብለን መስራት እንችላለን። ስለዚህ አሁን ክሊርሊ የመጀመሪያ እስቲ ቮልቴጅ ሰከንደሪ ቮልቴጅን እንፈልግ። ሰከንደሪ ቮልቴጅን ለመፈለግ በቀላሉ you can put the numbers NP ፕራይመሪ ላይ ያለን number of turns ስንት ነው? 150 turns ነው። ስለዚህ ቮልቴጁን ለመፈለግ ይሄንና ይሄን ሬሽዮ ሁለቱን ሬሽዮ መውሰድ እንችላለን። so number of turns in the secondary ደግሞ 1500 ተሰጥቶናል። the primary voltage ደግሞ 220 volts አለን. so we need to find VS. ስለዚህ ክሪስ ክሮስ በማድረግ ሶልቭ ለማድረግ መሞከር which means 1500ን በ220 ታባዙትና በ200 መልሳችሁ በ250 ማካፈል። ስለዚህ 1500 ሲባዛ በ220 ሲካፈል ለ250 ስለዚህ 1000 ይሄ VS overall VS V secondary it gives us 1320 ይሆንላችኋል ማለት ነው። so 1320 volts ይሆናል secondary side ያለው voltage. so clearly እንደምታዩት ከ220 ወደ 1320 ሳደገ which means step up ነው። እዚህ ጋር የተጠቀምነው ትራንስፎርመር step up ነው ወይም number of turn በማየት መናገር እንችላለን። ፕራይመሪ ላይ ያለው ኮይል 25 ነው፣ ሰከንደሪ ላይ 1500። ስለዚህ ሰከንደሪ ከበለጠ ስቴፕ አፕ ነው። ሶ አላማው ቮልቴጁን ለማሳደግ ነው የተጠቀምነው ይሄን ትራንስፎርመር። ሶ ሁለተኛው እዚህኛው ጥያቄ ላይ ደግሞ የተጠየቃችሁ the ratio of the currents ነው። ስለዚህ እዚህ ጋር NP over NS equals to IS over IP ነው እንዳትሳሳቱ ይሄን ፓርት። ስለዚህ የተፈለገው IP over IS ስለሆነ ይሄን ሪስፕሮካል እናደርገዋለን። ይሄን ስትገለብጡት በግራ ሳይድ ያለውን ሬሽዮንም እንገለብጠዋለን which means IP over IS ይሆንልናል። በዚህ ሳይድ በቀኝ ሳይድ ያለው በግራ ሳይድ ያለው ነምበር ኦፍ ተርኑ ይገለበጣል። NS over NP እናደርገዋለን። ሶ NS 1500 ነው ሲካፈል ለ250 ሶ ይሄን ማቃለል ስታካፍሉት ስንት ይመጣላችኋል? ኤግዛክትሊ 6 ይመጣል። ስለዚህ ሬሽዮ የከረንቱ 6 ይሆናል። ሶ the right answer would be C 1320 ቮልት እና the ratio of current will be 6 ይሆንልናል ማለት ነው። ኦኬ question 26 ላይ ደርሰናል። 46 ላይ ደርሰናል። 46ኛ ጥያቄ so a magnetic field intensity ወይም the magnetic density ሊል ይችላል። magnetic field strength ነው የሚገልጸው overall እነዚህ ተርሞች። ስለዚህ magnetic field strength B 4 times 10 the power of -4 ቴስላ ተሰጥቷቸዋል። crossing a coil having a face area of 100 centimeters square. This is the area of the coil and number of turn is given by 5 times 10 the power of 4 turns perpendicular to the face of the coil. If the magnetic flux in the coil is said to be 0, magnetic fluxaችን ስንት ነው? initially 0 ነበር said to be 0 then within this much second okay በዚህ ያህል ሰዓት ውስጥ 0 እንዲሆን ተደረገ ነው። what is the magnitude of induced electromotive force? ስለዚህ induced electromotive force ነው የምንፈልገው we gonna use minus n change of flux over change in time. so put the numbers. number of turns ስንት ተሰጥቷቸዋል? 5 times 10 raised to 4. this is the number of turns ኔጌቲቭ አለን ከፊት change in fluxአችን ፋይናሉ 0 ስለሆነ 0 ሲቀነስ initial flux ማለት initial field strength ከኤሪያው ጋር ማባዛት which means 4 times 10 raised to -4 times ኤሪያው ወደ ሜትር ስኩዌር መቀየር አለበት ሴንቲሜትር ስኩዌር ስለሆነ 100 times in the power of -4 እንደዚህ ይሆንልናል። divided by time ነው። ታይሙ 2 times 10 the power of -3 ነው። so simplify ስታደርጉት ይሄን ኤክስፕሬሽን number of term 5 times 10 the power of 4 ይቆየንና then እዛ ጋር ያለውን ስታባዙት እዚች ጋር ያለችው ኔጌቲቭ እዚህ ጋር ሲቃለል ኔጌቲቭ ስለሚሆን ይጠፋል። ኔጌቲቭ ይጠፋል ፖዚቲቭ ይሆንልናል ቶታሊ ማለት ነው። then እዚህ ጋር ብናቃል ስንት ይቀረናል ማለት ነው? ሲምፕሊፋይ እያደረግን እንሰራዋለን። 4 times 10 the power of -4 አለ then እዚች ጋር 2 0 እዚህኛው ላይ ብትደምሩት 10 the power of -2 ይቀራችኋል divided by
2 times 10 the power of negative 3 አለ ሶ በሁለት 1 በሁለት 2 ይሆንላችኋል then እቺ negative 3 ወደ ላይ በመተጣበት ጊዜ minus of minus 3 ስለምትሆን እዚህ ጋር plus 3 ሆና ትወጣለች ስለዚህ ስታቃልሉት 5 ጊዜ 2 ከላይ 5 እና 2 ይባዛል 10 ይሆንላችኋል then እዚህ ጋር ይሄና ይሄ ሲደመር ፓወሩ 0 ስለሚወጣ 1 ይሆናል ከዛን እዚህ ጋር ያለውን ፓወር ሲደመሩት ስንት ይመጣል in the power of positive 1 ይሆንላችኋል which is ይሄ ማለት 100 ይሆናል 100 ቮልት ይሆናል መልሳችን so the answer would be C 100 ቮልት ይሆናል okay so 47ኛው የመጨረሻው ጥያቄ a solenoid with 500 turns and length 1 meter carries a 50 ampere of current if no iron core is inserted in the solenoid what is the magnetic field strength at the center of the solenoid so number of turn n there is 5000 turns then the length is given by 1 meter and the current through the solenoid is 15 ampere so the question is what is the magnetic field strength inside at the center of the solenoid so field strength solenoid እንዴት ነው የምንፈልገው mu naught which is permeability of free space times mu naught L number of turns per length multiplied with current I so mu naught constant ስለሆነ we take 4 pi times 10 the power of negative 7 multiplied by number of turnaችን 5000 divided by length 1 meter and the amount of current is 15 ampere so የዚህን ፕሮዳክት ነው ምንሰራው ስለዚህ ከላይ ያሉትን I mean 4 pi ታች 1 ስለሆነ it doesn't change anything ማግኒቲዩዱ ላይ ለውጥ አይፈጥርም ስለዚህ 4 ሲባዛ 500 ሲባዛ በ15 so it gives us 30000 pi times 10 raised to negative 7 so standard scientific notation ለመጠበቅ እነዚህን አራቱን ዜሮዎች አጥፍተን እዚህኛው ላይ ፕላስ ብናደርገው so ምን ይቀረናል 3 pi times 10 raised to negative 3 Tesla ይኖረናል so the answer would be A ትክክለኛው መልስ ይሆናል so ይሄን ይመስላል so በደንብ ማስተዋል ያለባችሁ ነገር ምንድነው በብዛት ኮመንሊ እየተጠቀምናቸው ያሉ ጥያቄዎች አሉ ኤሌክትሮሞቲቭ ፎርስ ካልኩሌት ማድረግ ማግኔቲክ ፊልድ ስትሬንግዝ ካልኩሌት ማድረግ ፎርስ እነዚህ ላይ በደንብ ፕራክቲስ ማድረግ ይኖርባቸዋል እሺ ተማሪዎች ያው ጥያቄዎችን በደንብ አብራርቼ ለመስራት ሞክሬያለሁ ያልገባችሁ ጥያቄ ካለ ኮሜንት ሴክሽን ላይ መጻፍ ይቻላል በተቻለን ፍጥነት እንመልስላችኋለን እንዲሁም አንድ ጥያቄ ለእናንተ ዘልያለሁ ጥያቄ ቁጥር 11ን ሞክራችሁ መልሳችሁን ኮሜንት ላይ ጻፉልን እንዲሁም ርማቱን ኮሬክሽኑ መልሱን ደግሞ በቀጣይ ቪዲዮ ላይ ፖስት ምናደርግላችሁ ይሆናል እስከ ቀጣይ ቪዲዮ ድረስ መልካም ጊዜ መልካም